ወኖቼ እንደምናመሻችሁ እግዚአብሔር አምላክ የተመሰገነ ይሁን አንዴኖር እዚህ ላርገውና ጌታ ይባረክ እንደምናመሻችሁ ቀድም ሲሽ ነበርኝ በሪያ ላይ ግን አንዳንድ ቴክኒካል ኤረሮች ስለነበሩ እሱን አስተካክዬ የትምርቱ አስፈላጊነት በጣም ወሳኝ እንደሆነ ስላገኘሁት እግዚአብሔር አምላክ ይመስገን ምንም እንኳን አድካሚ ቢሆንም ግን ጌታ ይባረክ ዛሬ ጊዜ ወስጄ ይህንን ትምህርት በድጋሚ በተረጋጋ ሁኔታ ልከልሰውና ድጋሚ ላስተምር ፈልጋለሁ። ጌታ አምላክ የተመሰገነ ይሁን። እስከዛ ድረስ ጌታ አምላክ ይባረክ። ቆይን ላርገውና እና እስቲ ከዚህ ጋር ትንሽ በዚህ ዝማሬ አብረን ቆይና ጌታ አምላክ የተባረከ ይሁን። ከዛ ደግሞ ቀርታ ወደ ትምህርት ይገባለሁ። ጌታ አምላክ ይባርካችሁ። ቀደም ቴክኒካል ሹ ነበር ለማምለክ አሁን አይ ሆፕ ደና ነው። ጌታ ይባረክ።
እግዚአብሔር አምላክ ተመሰገነ ይሁን። በኋላ ደግሞ እናመልካለን ጨርሰን። ጌታ አምላክ ይባረክ። ግዜ እግዚአብሔር አምላክ ይመስገን። ያው ሩስንም እንደምታዩት ዛሬ ይሄን የጀመርኩትን የጾም ትምህርት ዛሬ ብቀጥላለሁ። ባለፈውት 3 ሳምንት ቃል እንደገባውላችሁ ባለፈው ጤናና ጾም በተመለከተ ያየን ነበር። ግን ከዛ ቀደም ብሎ የልቤ ሐሳብና የልቤ ፍላጎትና ናፍቆት በመንፈሳ ዓለም ውስጥ ያለውን በዚህ በጾም ውስጥ ያለውን ድንቅ የሆነ እግዚአብሔርን ኃይል አክሰስ የምናረግበት እግዚአብሔርን ኃይል የምንዋስበት በሕይወታችን በቃ ሰብረ ማለት ያቃተንን ነገር ሰብረ የምናልፍበት የምንለማመድበት አስገራሚ የሆነ ምስጢር እንደሆነ ከዚህ ቀደም ባስተማርኳቸው በሰባቱ ክፍል በተለያዩ የታሰናይ ነበርና እንደዚህ ቀንጨብ አርገን ደሞ ምክንያቱም ዋና ይልብ ያላማ ጽኖቴ እንድቅድም እንደነገርኳቸው በጌታ በመንፈስ ዓለም ውስጥ ያለውን እግዚአብሔር ራሱ ፕሪንሲፕል አርጎ ያስቀመጠውን ካንደበቱ እግዚአብሔር ይሄን አፍተናግሯልና ብሎ በፕሮሚስ ደረጃ የነገረንን ይሄን አስገራሚ የሆነ የእግዚአብሔር ሚስጥርና ፕሮሚስ ነው። ጌታ አምላክ የተመሰገነ ይሁን። ወንጆቼ ይሄንን ነገር በስፔሻሊ በአዲስ ኪዳን ያለን ክርስቲያን ኖች ጣላት ሰርቆ ያወጣው ሚስጥር እንደሆነ እናውቃለን። አሁን ግን ያን ለመመለስ በጠለቀ መንገድ ይሄንን ሚስጥር የቆፈር ነበርና ባለፈው ሳምንትም በኢሳያስ ምዕራፍ 58 ከቁጥር 1 እስከ 14 ተጽፎ ባለው ርዕስ ላይ በነዛ ጌታ ራሱ በጾም ውስጥ ስንሆን የገባልን 13 ታምራቶች በተመለከተ በሁለተኛው ሰሽን ይበለም አስቻለሁ። ግን ዛሬ አንድ 3ቱን ከልሰን ቀጥታ ዛሬ የምናገርበትን ይህ የጾም ህይወት ደሞ ከዳያቤቲክ ታይፕ 2 እና እንዲሁም ደሞ ያንን ሪቨርስ ለማድረግ ሁለተኛ ነገር ደሞ አሁን በተደረሰበት ሳይንስ የጾም ህይወት በጣም ባስገራሚ መንገድ እስከዛሬ ድረስ እስከ 80 እስከ 100 አመት በፊት ጀምሮ በደም
በበቃ ታምኖበት የነበረው ሁሉ ይሄ ነገር ዌት ሉዝ ለማድረግና ኦቨርዌት ላለመሆን ይሄ ነው መፍትሄው ብለው ያስቀመጡት ነገር ሁሉ ዛሬ ተቀይሮ በዚህ በፋስቲንግ ውስጥ አስገራሚ የሆነ መፍትሄ ተገኝቷልና ያንን ነገር ነው ዛሬ ዘልቀን እንቆፍረው። ግን ይሄንን ከማረጋችን በፊት ግን አንድ ቃል እናነብና ያንን ቃል በመሳለ ውስጥ ያለውን ከነዛ 13 ታምራቶች በጾም ውስጥ ስንሆን ከመናገኛቸው 3ቱን ናይና የቀሩትን ደግሞ እስከ 13ኛ ያሉትን ደግሞ የቀጥሮ ሳምንት እንጨርሳለን። ጌታ አምላክ የተመሰገነ ይሁን። እንግዲህ እዚህ ላይ እንደምናየው አብራችሁ እንድታነቡ ትፈልጋለሁ። ጌታ ይባረክ። አንዴ እንትኑ ቼክ መስተማ ቼክ ለማድረግ ብዬ ነው። ጌታ ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። እስቲ ቆይ እዚህ ላይ ተመሰገነ ይሁን። እሺ እዚህ ላይ እንደምናነበው አሮን መስመሩ ላይ መጥቶ ይታያችሁ እንደሆነ አላቅም። አው ይታያል። ጌታ አምላክ የተባረከ ይሁን። እስቲ እሱን አብረን እናነባዋለን። ጌታ ይባረክ። ኦኬ ጌታ ይመስገን። ሃሌሉያ። እሺ እዚህ ላይ እንደምናየው በኢሳይያስ ምዕራፍ 58 ከቁጥር 1 እስከ 14 ጽፎ የምናየው ነው። በ8ኛ ደረጃ 8ኛ ቁጥር ላይ ነፍስህን በመልካም ነገር ያጠግባልናል። ከዛ ደግሞ 9ኛ ላይ ደግሞ በጾም ስንሆን አጥንትህንም ጌታ ያጠናል ብሎ ይናገርና 10ኛ ላይ ደግሞ ስናየው እዛ ላይ ምን ይለናል? አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ ብሎ ይነግረናል። እግዚአብሔር አምላክ የተመሰገነ። እስቲ አንዳንዱ ነገር እዚህ ጋር ምን ማለቱ እንደሆነ አነ ላብራራላችሁ ፈልገው ነገር አለ። ለምሳሌ አሁን እዚህ ጋር እንደምናየው በስምንተኛ ደረጃ ነፍስህን ከመልካም ነገር ያጠግባል። አሁን እንግዲህ የሰው ነፍስ ስለመጠገብ ወይም ደግሞ በነፍሳችን ሳቲስፋይ ስለመሆን ለምሳሌ ኢንተሌክቹዋል ሳቲስፋክሽን ሊሆን ይችላል፣ ኢሞሽናል ሳቲስፋክሽን ሊሆን ይችላል ማለት በስሜታችን እርካታን የማድረግ ነገር የማግኘት ነገር፣ እንዲሁም ደግሞ ዊላችን ሳቲስፋይ ይሆናል። በቃ በምርጫችን ደስተኞች ነው የምንሆነው። እና በእነዚህ አቅጣጫዎች ሁሉ ስፔሻሊ አሁን በዚህ በዌስተርኑ ዓለም በምንኖርበት በዚህ አገር ብዙ አይነት ውጥረቶች አሉ። በግራ በቀኝ የሚጎታትል ነገር አለ። ከቢል ጀምሮ፣ ከስራ ኃላፊነት ጀምሮ፣ ከልጆች ኃላፊነት ጀምሮ፣ ከትዳር ኃላፊነት ጀምሮ በተለያየ ጎዳና ውጥረት አለና፣ ግን በዚህ ጾሙ ስንሆን አንድ የሚሆን ነገር አለ። ጾሙ ባለፈው ነገርኳቸው በራሱ የሚፈጥረው ነገር ባይኖርም፣ ግን ዋና ትልቁ ነገር ምንድነው? ራስን በማዋረድና ራስን በማድከም ውስጥ ግን ይህንን የእግዚአብሔር የልዑል አምላክ ብርታትና ፕሬዘንስ የምንዋስበት ታላቅ ታላቅ መሳሪያ አድርጎ አስቀምጦልናል። ጌታ አምላክ የተመሰገነ። ባለፈው ስናገር እንደነበረው ልክ የጾምን ህይወት ከጸሎት ህይወትና ከመስጠት ህይወት ጋር በተመሳሳይ ቋንቋ በአራት ክራይቴሪያ ያስቀመጠውን ነገር በባለፉት ትምህርቶች ስናይ ነበር። እነሱን ተመልሳችሁ ወደ ኋላ በዳንኤል ዮሐንስ ሚኒስትሪ ዌብሳይቱ ላይ አለ። እንደገናም ዩቲዩብ ቻናል ላይ ደግሞ ገብታችሁ አኤቢሲዲ ብዬ 1234 ብዬ 7ቱን ትምህርቶች እዛ ላይ አስቀምጭላችኋለሁ በአንድ ላይ እንድታገኙት ማለት ነው። መጾም በፈለጋችሁ ጊዜ ሪፈር ማድረግ እንድትችሉ፣ ምክንያቱም በደም ዲፕ ዳይቭ ያደረግ ነው እና ይህንን ሶስት ሳምንት ግን ከጤናችን ጋር በተገናኘ ያለውን ነገር እያወራን ያለ ነው እና ወገኖች እዚህ ላይ ስንመለከተው ወሳኝ ወሳኝ የሆነ ጌታ ራሱ የመንግስቱን የዚህን የአዲስ ኪዳን መንግስት መሰረት አድርጎ እንደ እውነት አምድ አድርጎ እንድንለማመድ የሰጠን መለኮታዊ ስርዓትና አሰራር ነው። አንዳንዱ ነገር መጽሐፍ ውስጥ ለንጽፎ እንደምናገኘው ባለፈው እንዳነበብ ነው ያ አባት ብላቴናው እየወደቀና እየተቸገረ በፀሐይ በኩለ ቀን የጣለው እንደገና በማታ ጨረቃ ደግሞ እየጣለው የሚያፈራግጠው ልጅ ነበርና ረጅም ጊዜ ጀምሮ ከሙሉ ጀምሮ ይንገላታ ነበርና ጌታ ግን እንደዚህ አይነቱ ከጾምና ከጸሎት በቀር ፍቅቅም አይልም ብሎ አንዳንድ ጊዜ እኛም በህይወታችን ፍቅቅ ያለልን ነገር ሰብረን ማለፍ ያቃተንን ነገር እግዚአብሔር በእንደዚህ አይነት የጾሙት ህይወት ውስጥ አስገራሚ ብሬክ ስሩ እንደሚሰጥን ይናገራል። እና አንድም ደግሞ እዚህ ቅድም ባነበብነው ቃል ላይ እንደዚህ በቃ መፈበልኮታዊ እርካታ በነፍስህ እንደዚህ እርክት የሚያደርግ ነገር የምታገኘው እግዚአብሔር ራሱ በሙላት ራሱ ነፍስህን ሳቹሬት የሚያደርገው በዚህ መልኩ ሲሆን እያለ ይናገራል። ሌላ ደግሞ አጥንትን ያጠናል ይላል። ነገር ግን እዚህ ላይ ወገኖቼ እግዚአብሔር ስለ አጥንት መናገር ፈልጎ አይመስለኝም እውነት ለመነጋገር እና በእርግጥ ነው እግዚአብሔር
አጥንታቸው በሽተኛ ሆኑ አጥንታቸው ሳሳ ከዛ የተነሳ በፊዚካሊ ማንታቸው የሚሰበሩት እግዚአብሔር እንደሚጠግን እናውቃለን። እርሱ ደዌያችን እንደወሰደ እናውቃለን። እዚህ ላይ ግን የሚያወራው ስለ መለኮታዊ ጥንካሬ ነው። መጽሐፍ ቅዱሳችን ሲናገር በአንድ ስፍራ እግዚአብሔር ጉልበትህን እንደ ነሐስ ጉልበት አደርጋለሁ ይናገራል። እንግዲህ ነሐስ አለ ወይ ነው? በጣም ጠንካራ የሆነ ሜታል አለ ወይ ነው? ከብዙ ጠንካራ ከሆነ አለዎች ተጨፍልቆ የሚሰራ ነው። ሌላም ደግሞ ጉልበትህን እንደ ብዙ ፈረስ ጉልበት አደርጋለሁ የሚልበትን የተጻፈበት ቃል አለ እና እዚህ የሚያወራው በተከበብንበት በተጨነቅንበት ጊዜ በመከራ ፊት ሳንናወጥ እግዚአብሔር አሸናፊ እንደሆነ እርሱን በማወቅ መገለጥ ውስጥ እንድንቆም የሚረዳንን መለኮታዊ አቅም የምናገኝበት በጾም ውስጥ እንደሆነ ይናገራል። ጌታ አምላክ የተመሰገነ ይሁን። ስለዚህ ምንም እንኳን የከበበን ነገር እንኳን ብርቱ ቢመስልም ግን በውስጥ ያለው ነገር እጅግ አሸናፊ ነው የሚለው በልቃ በውጪ ካለው ይልቅ በውስጣችሁ ያለው በዚህ ዓለም ካለው ይልቅ ከማንኛውም አይነት ውጣ ውረድ ከማንኛውም አይነት ፕሬዠር በላይ በውስጥ ሰውነታችሁ በኃይል እንድጠነክሩ የሚለው ነገር በሕይወታችን በሙላት የምንለማመደው የእግዚአብሔርን ክንድ አክሰስ ስናገኝ ነው። ያም ደግሞ አንድ የሚገኝበት ደግሞ የራሳችንን ጣል አድርገን ራሳችን አዋርደን ይህን የጌታን የንጉሱን የእሱን ክብርና ጉልበት መዋስ የምንችል በት አቅም ሲኖረን ነው። እግዚአብሔር አምላክ የተመሰገነ ይሁን። የሚያመቻች እኛ እግዚአብሔርን ጠምዘን ወደኛ እናስገባው እኛ ራሳችን ግን በማስገዛት ለእግዚአብሔር ለራሱ ራሳችን በማስገዛት ውስጥ ይሄንን ታላቅ በረከት እንደምናገኝ እግዚአብሔር ቃል ይናገራል። ሌላው ደግሞ በጣም ያስገርመኝ ቁጥር 10 ላይ ጽፎ እንደምናገኘው አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ ብሎ ይናገራል። አሁን እዚህ ላይ በሁለት ቁጥሮች ምንትነት እንደሚያሳየው እግዚአብሔር ለኛ የሚሆንልን በእግዚአብሔር ስለመርካት በእግዚአብሔር ስለማረፍ በእግዚአብሔር በሙላት ኦቨርዌም ስለመሆን ነገር የሚያወራ አሁን ግን ከእኛም ተልፈን ግን ሰዎች መጥተው አንተ ጋር የእግዚአብሔር ረሃብተኛ ሆኑም አንተ ራስህ የእግዚአብሔር ህይወት የሚፈልቅብህ የእግዚአብሔር ቁም ነገር የሚገኝብህ የህይወት ኃይል የሚገኝብህ ማጽናናት የሚገኝብህ በሙሉ አቅም የምትገኝ ብዙ ሰዎችን የምትረዳ የእግዚአብሔር ዲፖ ትሆናለ የእግዚአብሔር መገኛ የእግዚአብሔር ፕሬዘንስ ማስተናገጃ አካልና ቃት ሆናለ እያለ የሚናገረው እና ይህም ደግሞ የሚሆነው ደግሞ ምንጭ በማያቋረጥ ሁኔታ ነው። በቃ አንድ ሰሞን ታይታ አንድ ሰሞን እንደመጠፋ ሳይሆን ሰስቴን የሚያደርግ ዘላቂነት ያለው የመለኮትን ህይወት ከአንተ ማልፈ በአጠገቡ ያላችሁን ሰዎች በሙሉ የጌታ ሆኑት ልምላሜ ለመስጠት ወደ ህይወት ያልመጡትም ወደ ህይወት ለማውጣት ጉልበት በመሆን እግዚአብሔር ከአንተ ጋር ይገለጣል የሚለውን ነገር እናያለን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይህን ነገር ካልኳችሁ ወደ ዛሬ ቁም ነገር ይልግባ። እንግዲህ ወገኖቼ አሁን ቅድም እንደተነጋገር ነው መቼም ይሄ ፋስቲንግ ነገር በመንፈሳዊ ዓለም ውስጥ ያለውን እንደዚህ አስገራሚ የሆነው ሚስጥር ከማለፍ አልፈን አንዳንድ ጊዜ ደግሞ ይህን ዋና ማስተምርበት ዋና ዓላማዬ ትልቁ ነገር ፋስቲንግ ለላይፍ ስታይል ሆኖ ለጤና ይጠቅማል የሚለውን ነገር ብቻ እንድትይዙልኝ አይደለም። ይሄ ግን ቦነስ ነው። በቃ ቦነስ እግረ መንገድ ጥቅማ ጥቅም ካለው አይነት ለማናደርገውም። ዛሬ ዓለም ይህንን እግዚአብሔር ሚስጥርና ፕሪንስፕል ወስዳ እግዚአብሔር የሰራን እሱ ያውቀናል። ጾሙ ሲለን በሰውነታችን ውስጥ ያለውን ጥቅማ ጥቅም ሁሉ ያውቃል አስቀድሞ። ዛሬ ሳይንሱ ሁሉ የነሱ አይደለም፣ አስቀድሞ የእግዚአብሔር ነው። እሱ ራሱ ነው መሰረት ያዝጎ ይህን ፊዚዮሎጂ ከሱ ያበጀው ካለመኖር ወደ መኖር ያመጣው። ስለዚህ ጎኖቼ ዛሬ የሌላ ሰዎች እንደሆነ የተማራማሪዎች እንደሆነ ሳይሆን ሰብናቸውን የሰራ እግዚአብሔር ይህንን አካል እንድንንከባከበው ጌጠኞች ያደረገን እግዚአብሔር አምላክ፣ ባለመዋሎች ያደረገን እግዚአብሔር አምላክ፣ ካህናት ያደረገን ቀሳውስት ያደረገን አምላክ ይህንኑ ማል በእጅ ያልተሰራ በእግዚአብሔር እጅ ግን በተበጀ በዚህ ሰውነት አካል ውስጥ እግዚአብሔር ያለው ምስጢር እየገለጠ እያሳየን ነው ያለውና አንዱም ይህ የጾም ነገር ጤናችንን በማደስና ርጅቭኔ በማድረግ ባለፈው ሳምንትም ስነጋገርን በተለያየ ሁኔታ ላይ ያለውን ጥቅም ዛሬ ብዙ ምርምርና ሳይንስ ዛሬ በጣም ወደ አደባባይ እየወጣ ነው ይህ ታላቅ ሚስጥር እና ዛሬ ግን ገርማችኋል። በተለያየ አሜሪካ ስፍራ ዛሬ ባለፈው እንደነገርኳችሁ ልክ እንደ ሱቅ በደረቴ በቃ ፋስቲንግ ክሊኒክስ በጣም ሜዲካል ሱፐርቫይዝድ የሆነ ሕክምና ክትትል ያለበት ሳይካትሪስቶች ያሉበት ይገርማችኋል፣ ኒትሪሽኒስቶች ያሉበት ከተታወቁ እንኳን ሼፍ ያሉ በቃ ፕሬስቲጅስ የሆኑ ሼፎች ያሉበት አሁን ራሱ እንደውም ክሩዙን ሊጀምሩ በጣም በቅር ላይ ነው ያላችሁ እና አሁን በሆሊውድ ብትሄዱ በማሊቡ ብትሄዱ በዚህ በአይስለስ ቢች በማያሚ ቢች በሙሉ በቃ የሚያስገርም አይነት ፋስቲንግ ሊቭን ብዙ ሰዎች ከብዙ አይነት በሽታ ከዛ ነገር እየተፈቱ ነው ያሉት እና አንዱም ደግሞ በወሳኝ ነገር በብዙ መረጃ እንደምናየው በኋላ ያው እየገባንበት ስኔታ ያላችሁ የዚህ የጾም ነገር ሰስቴን ያለ በቃ ዘላቂነት ያለው ዌት ሉዝ ለማድረግ በጣም ከባድ ሚና የሚጫወት መሆኑን አይተናል እና እንዲሁ አላደለም የነገሩን አሳሳቢነት እንድታየው ስለፈለግኩኝ እስቲ ይህንን መስመር ላይ ላምጣውና አንድ ዳታ ምናምን ላሳያቸው። አሁን እዚህ ጋር እንደምናየው
የባጠቃላይ በሶን 17 ጁላይ 1st ላይ የወጣ በአለም ዙሪያ ያለ የኦቢሲቲውም ደግሞ የዚህ የክብደት መጨመር ክራይሲስ ነው የሚያሳየውና እዚህ ጋር አሁን بنመለከተው አይታችሁ እንደሆነ አሁን እዚህ ጋር በጠቅላላ ወንድ بنናየው ለምሳሌ በአሜሪካ ብቻ በአጠቃላይ በአቨሬጅ ወደ አሁን ይሄ በጣም ዳርክ የሆነ መታየት በአሜሪካ ወደ ከፍሎ ያለው ማለት ነው ወደ 33.7% ያለው population ጠቅላላ obese ነው በጣም የሚያስገርም ዳታ ነው እንዲሁም ደግሞ ወርታች ወደ ብራዚል ስንመጣ እንደዚሁ ወደ 26.30 እንደሆነ እናየዋለን ኢቨን ወደ አፍሪካ እንኳን ስንመጣ ወደ ሊቢያ ስንሄድ ወደ 33% of the population the entire population ከጠቅላላው ህዝቡ በሙሉ overweight እንደሆነ እናያለን እንደገናም በራሻ ፌዴሬሽን ጠቅላላ በራሻ አካባቢ ያለው ወደ 24.1% በሙሉ ከህዝቡ ጠቅላላ ወደ ኦቢስ ይሄ ማለት በቃ አንድ ሎካል ኤሪያ ብቻ አይደለም አውስትራሊያ ብትሄዱ ወደ 28.6% ጠቅላላ ህዝቡ ኦቨርዌት ነው እንደገናም ሲግኒፊካንትሊ አሁን ያሳሳቢ ደረጃ የደረሰው ደግሞ እንዲሁ ወደ ሳውዝ አፍሪካ ብትሄዱ አሁን እዚ ላይ በደንብ አይታያችሁም እንጂ እኔ ዳታውን እንደማየው ከአንድ እስከ 10 በቃ ዩናይትድ ስቴትስ ጀምሮ ቻይና ኢንዲያ ብራዚል ሜክሲኮ ራሽያ ኢጂፕት ቱርኪ ኢራን ናይጄሪያ ሁሉ ሳይጨምር በእነዚህ ሀገሮች ላይ በጣም እንደ ሰደድ እሳት ይሄ ኦቢሲቲ እየተራባ ነው ኦቢሲቲ ብቻ ሳይሆን ደግሞ ዛሬ ኦቢሲቲ ሚለው ራሱ የክብደት መጨመር ከልክ በላይ አልፎ ሲሆን ኦቢሲቲ ነው ምንለው ኦቨርዌት እንኳን ከመሆን ይጀምርና አቆም እዛ ላይ ወደ ኦቢሲቲ ነው የሚቀጥለውና ብዙ ሰዎች በዚህ ነገር ይቸገሩ ነው በዚህ ኦቨርዌት እኮ ወይም ደግሞ ኦቢሲቲ ነው ብንቀር እሺ ግን ደግሞ ከዛ ባለፈ ደግሞ ከብዙ አይነት ውስብስብ ካለ ጤና ቀውስ ጋር ደግሞ የተገናኘ ሆኖ እናየዋለን ወገኖቼና ኢቨን እንኳን እዚሁ በዚሁ ራሱ በአሜሪካ በተለያዩ ሲቶች የወጡ ዳታዎች አሉና አሁን ራሱ በዚህ በ2016 የወጣ ዳታ ነው ምናየው ለምሳሌ አንዳንዱ ሀገር አሁን በጣም ተቆሮ የምታዩት ከባድ የሆነ ኦቢሲቲ ምንድን ነው እዚህ ለምሳሌ አሁን ፒንክ ከለር ላይ የምታዩት በቃ አሁን ለምሳሌ አላባማን በወስድ በ2016 ወደ 35.7% በሶስተኛ ደረጃ ከአሜሪካ ካሉ ስቴቶች 35.7 የሚሆነው ፐርሰንቱ ጠቅላላ ምን ቀረ በሙሉ ኦቨርዌት ሆኖ ኦቢሲቲ ሬቱ እንደዚህ እንደሆነ ደጁን እና ያለን ቴክሳስ ላይ ስንመጣ ወደ 33.7 እና ያለን በጣም ለይስ የሚባለው እንኳን ኮሎራዶ በዚላ በቢጫ የምታዩት እሱ ራሱ እንኳን 22.3% ነው እንግዲህ በ51ኛ ደረጃ ተመዝግቦ ምናገኘው ሌላም ደግሞ ከዛም ባለፈ ደግሞ ማሳቹሴት አሁን ለምሳሌ ከኮሎራዶ ቀጥሎም ደግሞ ያሰጋ የመጣ ነው እሱ ራሱ እንኳን ብዙ የለበት የሚባለው ራሱ ወደ 23.6% ሆኖ እና ያለን እና ይሄ በጣም የሚያስገርም ውጤት እንደሆነ የታየ እንደሆነ እና ያለንና ይሄ ማለት አንድም እዚህኛ እዚህ የምንኖር ሁላችን ራሱ አሁን በአሜሪካ ዌስተርን ዓለም ላይ ምን ሁሉ ቦታ አሁን ይሄ የቢስቲ ችግር በአለም ግሎባል ደረጃ እንቅድም ደሳየዋችሁ እንደገና በአሜሪካ በሚኖርበትም በዚህው አገር ደግሞ በጣም አሳሳቢ የሆነ ይህ ደግሞ ኦቢሲቲ ደግሞ ከብለድ ፕሬሸር ጋር ከኮሌስትሮል ጋር እንዲሁም ደግሞ በተለይ ደግሞ ከዳያቤቲክ ታይፕ 2 በሽታ ጋር እንደሰደድ ሰዓት ሰውን በጣም ክራይሲስ ባናውና ይሄን ኦቨርዌት ያመኑ አልቀሩ ከዛ ደግሞ አልፎ ተርፎ ዳያቤቲክ ታይፕ 2 ዳያግኖስ ተደርገው ደግሞ አይኖቻቸውን ያጡ ወሮቻቸውን ያጡ ኪድኒያቸውን ያጡ ማለት እንግዲህ ቀላል ነገር አይደለም እንደገና ነርቭ በሽታ አጋጠማቸው አይናቸውን እንደሚገባ ማያዩ ብዙ አይነት ስቃዮች የሚሰቃዩ ሰዎች አሉና ይሄንን ነገር በጣም ወሳኝ ነውና ዛሬ ይሄንን ለጌታ አንዳንድ መስመለኮታዊ ነገር ሰብር ለማለፍ በሚንልበት አቅጣጫ እግዚአብሔር አምላክ መሰገኝን ይሄንን የመሰለ መፍትሄ ካለ ለምን አንነጋገረውም ዛሬ በእውነት ዛሬ ምናልባት አቀራረቤ መፍትሄ ብለን እስከዛሬ ሰማነው በጣም ከዛ የተለየ የሆነ አቀራረብ በቅርብ ጊዜ አሁን ደውም ለበመጡት 5 አመታት ውስጥ በብዙ መረጃ እንደ ጋይድላይን ሆኖ ተግባራዊ የሚሆን ኢንፎርሜሽን ነው ዛሬ ጀላችሁ የመጣሁትና በጣም የሚሰራ ፈትኛ ያየሁት ባለፈውም ደግሞ እንደነገርኳችሁ የክምና ባለሙያ መሆኔን ብቻም ሳይሆን ደግሞ በጣም አለፍ ብለን ደግሞ የምናየው ነገር ነው ራሴን በህይወት የፈትኝ ያየሁት ነገር ስለሆነ ነው እና ወደዚህ ቁም ነገር ከመግባቴ በፊት አንድ ዲስክሌመር ላንብፈልጋለሁኝ ምክንያቱም እንደየመልካችሁ ዳሻራችሁ የያንዳንዳችሁ ታ ስለሚለያይ ምናልባት የሜዲካል ፋይላችሁ ወይ ደግሞ የሜዲካል ሂስትሪ ፋይላችሁ በጄ ቢሆን ኖሮ እንደ ጥያቄያችሁና እንደ ሁኔታችሁ ከብዙ አይነት ነገር አገናዝቤ ለእናንተ የሚያመች ስፔሲፊክ የሆነ እናንተ የተመለከተ ብቻ ተቆረጥ መልስ ታጭቻችሁ ይችላል ግን አሁን ግን
በአጠቃላይ ምናልባት 90% የሚሆኑትን በአጠቃላይ ኢንፎርሜሽን ነው ለእናንተ ማካፍለው። ከዚህ ተነሳ ይሄን አብረን እንድናነበው ፈልጋለሁ። የህክምና ባለሙያ እንደመሆኔም የሙያ ግዴታ ስለሆነ ይሄን መናገር አለብኝ። ማሳሰባቢያ፣ በዚህ ትምህርት ውስጥ የሚገኙ መረጃዎች በርዕሰ ጉዳዩ ላይ ተቃሚ ሐሳቦችን ለማካፈል ብቻ ታቅደው የቀረቡ እንጂ በምንም አይነት መሰረታዊ ጤና እክሎችን ለመፍታት እና የህክምና ምርመራንና የሐኪም ውሳኔዎችን ለመተካት የተሰጡ አይደሉም። የጤና ምርመራንና ህክምናን የሚሹ ጤና ነክ ነገሮችን በተመለከተ ሐኪሞትን እንዲያማክሩ በብርቱ እናሳስባለን የሚል ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ወኖቼ ወደ ነገሬ ልምጣ። እግዚአብሔር አምላክ ይባረክ። ኢየሱስ ጌታ ነው። በትክክል የተላለፈም ለመሆኑ ቼክ ለማድረግ ነው። ኦኬ፣ ጌታ አምላክ ይመስገን። በትክክል የተላለፈ። እሺ፣ ጌታ ይባረክ። እስቲ ወደ ቁም ነገሬ ልምጣ ዛሬ። እንግዲህ ወኖቼ እዚህ ላይ እንደምናየው ኦቢሲቲ ምንለካበት ዋና መለኪያው ቦዲ ማስ ኢንዴክስ ይባላል። እሱም ምናውቀው በመንድነው እዚህ ላይ እንደምናየው ክብደታችንን እንለካለን በኪሎግራም። ያው በፓውንድ ከለካን በኋላ በ2.2 ብናካፍለው የኪሎግራሙን መጠን በናባዛ ወደ ኪሎግራም መጠን እናገኛለን። ሃይታችንን ለካና በሜትር ሜትር ስኩዌር ካርግን በኋላ በዌቱ ብናካፍለው ያን ያክል ውጤት ቢኤምአይ ሚለው ውጤት እናገኛለን። ያ ውጤት እንግዲህ ከ18.5 በታች ከሆነ ያ ሰው አንደር ዌት ነው። ኦቢሲቲ ችግር የሚያሳ ሰው አይነት ዜጋ አይደለም። ከ18.5 ደግሞ እስከ 24.9 ደግሞ አሁን በተገበተገ በሚከተለው ጋይድላይን መሰረት ኖርማል ዌት ያለው ሰው ነው። ልክ እንግዲህ ከ5 በላይ ሲያልፍ ነው እንግዲህ ኦቨርዌት የሚባለው እስከ 29.9 ድረስ። 30ውን ካለፈ በኋላ እስከ 35 ድረስ አካባቢ ኦቢሲቲ የመጀመሪያው ሌቭል ይባላል። ከ35 በላይ ደግሞ አልፎ እስከ 30 እስከ 39 እስከ 40 ከደረሰ ደግሞ በጣም ሲሪየስ እየሆነ መጣ ማለት ነው። ከ40 ካለፈ ኤክስትሪምሊ ኦቢሲ ይባላል ማለት ነው። ይሄን ቁጥር ማንም ሰው ካልኩሌት አድርጎ ማለት ሳይንስ የሚያቀሰው ሊያቆች ይችላል። ግን እኛ ግን ያው በክምና መንጠቀምበት ይሄን ቻርት ነው። ይሄ ቻርት እንደምታዩት እዚህ ጋር እንደምታዩት በላይኛው በኩል ኢቭን በኪሎግራምም አለ ፓውንድም አለ። በዚህ በመስመሩ በኩል ወደ ታች ደግሞ በዲሞሽ ደግሞ ሃይቱ በሴንቲሜትርና በኢንች አለ። እንደገና በፊት አለ ደግሞ እሱን እናወዳድርና እሱን ለክተን ክብደታችንን ለክተን ያንን ፓውንዱን እናገኝና ከዛ ቁመታችንን ተከትለን ስንመጣ ሁለቱ የሚገናኙበት ቦታ ላይ የቢኤምአይ ቻርት ያሳየናል። እዚህ ላይ እንደምታዩት እንግዲህ በዚህ በላይት ምን ማይከል እንደምለው አላቀም ላይት አይ ቲንክ ሰማያዊ መስለኛል። እሱን እንግዲህ በአንደር ዌት ነው። እዚ ግሪን ደሞ መታየት ባረንጓዴ መታየት ደሞ ሄልዚ ዌት አካባቢ ነው ያለው። እንደገና አልፎ ደሞ ወደዚህ ኦሬንጅ አማ ከለሩ ጋር ደሞ ስንደርስ ደሞ ምናየው ደሞ እዚ ላይ ነምበሩ ከመጣ ኦቨር ዌት ሆነና ማለት ነው። ልቀዩ ስንገባ በቃ ዴንጀር ዞን ነው ማለት ነው። ኦቢስ ነን ክሊኒካሊ ያ ኦቢስ ይባለው በሽታ አለብን ማለት ነው። ኤክስትሪምሊ ደሞ ኦቢስ ሆነ ደሞ ወደ ፒንክ ሆነ ከለር ላይ ሲሆን ነው ማለት ነው። እንግዲህ ወገኖቼ አሁን እንግዲህ ትልቁ ነገር ይሄንን ችግር ለማስወገድ አሁን እስከዛሬ ድረስ በስካውንድ ድረስ ማለት በመቶ ኦልሞስት ከኦልሞስት 180 አመት በፊት ወንድ ብለው ኦልሞስት ከመቶ እስከ 180 እስከ 80 አመት በፊት ጀምሮ በእንደ ሰዎች ይሄንን ለመፍታት ማለት ኦቨርዌት ነገር ለማስወገድ ብዙ አይነት ምርመራና ሙከራ አርገዋልና ብዙም ደሞ ተሞክሮ ተደርጓልና አሁን ባለው መረጃ መሰረት ማለት ቀደም ላይ 2 አመት 3 አመት በፊት ኢቭን በትልልቅ ኦርጋናይዜሽኖች ራሱ ዕውቅና ያገኘው የምንወስደው ካሎሪ መጠን ከምናወጣው ካሎሪ መጠን ጋር ከበዛ ትርፉ ሰውነታችን ላይ ይጠራቀምና ወደ ፋት ይለወጣል። ከዛ ዌት ጌንን እያደረግን እንመጣለን። ወይ ደግሞ ምንበላውን በልተን ደግሞ እንደሚገባ ካልተንቀሳቀስን በቃ ዝም ብለን ሰነፎች ከሆንን ምንም አይነት እንቅስቃሴ ማንዘዋወር ከሆነ ብዙ ስለማናቃጥል የበላነው ብቻ በሰውነታችን ይጠራቀምና ወደ ኦቨርዌት ያስከነ። ስለዚህ አሁን መፍትሄው ምንድን ነው አሉ። ካሎሪውን ከተቆጣጠር ነው ብዙ እንቅስቃሴ ካደረግ ነው ማለት ኢት ሌስ ትንሽ ብላ ሙቭ ሞር ብዙ ተንቀሳቀስ በዚህ መሰረት ይሄንን ኦቢሲቲ ልናቀው እንችላለን። ይሄንን መፍትሄ ካመጡ ቆይቷል። ከ1922 ጀምሮ ብዙ አይነት እንደዚህ አይነት የሚመስሉ አይዲያዎች ይሸራሸራሉ። እስከዛሬም ድረስ እኔ ራሴ በዚህ በኒትሪሽን ትሬኒንግ በመወስድበት ጊዜ ወደ 21 እና ከ1 በላይ የሚሆኑ የዳይት ፕሮግራሞችን በጥልቅ
በጥልቀትና በጥንቃቄ በቅርበት ላይ ሞክር ያለውና አብዛኞቹ መሰረት የሚያደርጉት የምንወስደው ካሎሪ ላይና የምናወጣው ካሎሪ ላይ ነውና ካሎሪ ኢን ካሎሪ አውት። ካሎሪ ምን ለምን ምግብ በመብላት የምናገኘው ኤነርጂ ነው እና ያን ኤነርጂ ሰውነታችን ይጠቀምና የሚጠቀመው ይጠቀማል። ብዙ ከተጠቀመ ያወጣዋል ያን እንደ ገንዘብ። ደግሞ ብዙ ማናወጣው ከሆነ ደግሞ ሰውነታችን ያጠራቅመዋል ለክፉ ቀን ብሎ ማለት ሰውነታችን ስማርት ስለሆነ። ስለዚህ በዛ መልኩ ነው ዌት ጌን የምናረጋው የሚል ሐሳብ ነው ተሸራሽር ያለውና ይሄንን ነገር ብዙ ሰዎች ከዚህ ተነሳ ተለያየ ዳይት ፕሮግራም ይገቡና ያንን ዳይት ፕሮግራም ፎሎ አርገው ልክ 6 ወር ሳይሞላ ተመለሰው እንደገና ያንን ደሞሉ በስንት መከራሉ ያረጉት ወይ ደሞ እንደገና ጌን ያረጉታልና በጣም ትግስት አስጨራሽ ተስፋ አስቆራጭ የሆነ በቃ ውጣ ውረድ በቃ ሲሶ ማለት ነው። በቃ እንደዚህ አይነት ነገር ነው ሰው ኤክስፒሪንስ የሚያረጋው። መቼም ይሄን ስናገር ብዙዎቻችሁ አንደርስታንድ እንደምታረጉኝ አውቃለሁ። እኔም ራሴ ብዙ ነገሮች ሞክሬ ስለማውቅ እና አሁን ግን ከዚህ ተነሳ ሰዎች ሳይሳካላቸው ሲቀር አንደኛ ሰዎችም አንዴ ኦሬዲ ዳይት ላይን ብለን ያውቃሉ ኢንፎርሜሽኑን ያን ነገር ሳይሳካ ሲቀር ያው በቃ በስንፍና ምክንያት እንደሚገባ ዊል ፓወር በማነስ ምክንያት ያንን ነገር ሳንከተል ቀርተን እንደገና ዌት ጌን እንዳደረግናል። ጊልቱ ራሱ በጣም ከባድ ሆኖ እናየዋለን። እና ያን ጊልት ራሱ ብቻም አይደለም አንደኛ ይሄ ኢንፎርሜሽን በዚህ መልኩ ስለሚነገር ሶሉሽን ብለው ደግሞ ያመጡት ነገር ካሎሪ የምንታስገባውን ካሎሪና ካሎሪ የምታስወጣውን በቃ ፈርስት ቴዎሪ ኦፍ ቴርሞዳይናሚክስ ይባላል። እና ኢነርጂ ወይ ደግሞ ኃይል አይፈጠርም ክሬት አይደረግም ወይ ደግሞ ዲስትሮይ አይሆንም። ስለዚህ የገባውን የሚወጣው የገባው ካልወጣ ደግሞ የቀረው ሁሉ መቀመጫ አለው ያው ደግሞ ሰውነት ነው የሚል አይነት በአንድ ሲስተም የሰውነት ሲስተም አንድ ሲስተም አድርገው ያንን ቴርሞዳይናሚክስ የፊዚክስን ኮንሰፕት በዚህ በኢነርጂ ኮንሰምፕሽን ላይ ሊያደርጉ ይችላል። ግን የሰው ፊዚዮሎጂካል ፕሮሰስ በምንም መንገድ አንድ ኮምፓርትመንት ሊሆን አይችልም። እና እንደውም የሰው ነገር በኋላ እንነጋገረዋለን እና ኮምፕሊት ለየ ነው እና ይህን ወስድን ቀጥታ ወደዚህ ላይ አፕላይ ማድረግ እንደማንችል ነው። እና ምናልባት ይሄ ዛሬ የምነጋገርበት ነገር በፍጹም ያልተለመደ ግን ወገኖቼ እውነተኛ የሆነ ሶሉሽን የሚያመጣ እንደሆነ ተገኝቶበታል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እስቲ ይህንን ወደ መስመር ላይ ላምጣውና ይሄ ነው እንግዲህ ዋናው ትልቁ የሚንሸራሸር ያለው እንትን ይሄ ነው። እንግዲህ እዚህ ጋር ላምጣው ላሳያቸው። እዚህ ጋር እንግዲህ የምታስገባው ካሎሪ ኢን ካሎሪ አውት ሞዴል ይባላል። በቃ እስካሁን ድረስ የታዋቂ የሆኑ ዳያትሪ ፕሮቶኮሎች ሁሉ ኢቨን ኒትሪሽኒስቶች ራሱ ብዙ ትሬኒንግ ውስጥ እስከ ፒኤችዲ ጥናት ያደረጉ ሁሉ ብዙ ጊዜያቸውን ያጠፉ የነበሩት ይሄንን ነገር ሶልቭ ከማድረግ አንጻር ነው። እንግዲህ ኢማጂን ይሄንን እንደ አንድ መሰረት አድርጎ መያዝ እስካሁን ድረስ በሂደት ምንም ያመጣው ለውጥ የለም። እና ይሄ ነገር በ19ስ ድረስ ጀምሮ ዶክተር አልበርት የሚባለው ራሱ ጀምሮ በቃ ስትሪክት የሆነ ካሎሪ በመቀነስ ከሁሉ በላይ ደግሞ ለ50 ዓመት ጊዜ ደግሞ ፋትን በመቀነስ ሎ ፋት በመብላት እየተባለ ይሄንን አይነት ነገር እየታሰበ ብዙ ሙከራ ሲደረግ ቆይቷል። እና ከዚህ የተነሳ ሰዎች ይሄንን ፕሪንሲፕል ከመከተላቸው የተነሳ ኦቢሲቲ ፐርሰናል ቾይስ ነው ወደ መባል መጣ። በቃ አንተ ኦቢስ የሆንከው ወይም ደግሞ ኦቨርዌት የሆንከው ክብደት የጨመርክ የመጣኸው በራስ ምርጫ አንተ ራስ ፈልገ ያመጣው ጣጣ ነው የሚል ነገር መጣ። እና ምክንያቱም ፐርሰናል ቾይስህ ቱማች ካሎሪ እንድትበላ አደረገ። ቱማች ካሎሪ ደግሞ ከበላ ደግሞ ያ ወደ ኦቢሲቲ ያረግሃል። ስለዚህ ትሪትመንቱ የሚሆነው ምን ነው? አንደኛ ኢት ሌስ፣ ትንሽ ብላ፣ ሞር ትንቀሳቀስ የሚል ነገር መፍትሄ ሆነ ማለት ነው። ከዛ ደግሞ ሁለተኛ መፍትሄ ደግሞ ዊል ፓወርን ኤክሰርሳይዝ አድርግ፣ በቃ ራስን ዲሲፕሊን አድርግ ብሎ ይሄን ነገር ነው። እና መጨረሻ ላይ ነገሩ ሳይሳካ ሲቀር በቃ አይደለም እንቅስቃሴም ኤክሰርሳይዝም አቁመሃል፣ ብዙ በላተኛ መሆን ጀምረሃል ማለት ነው። ዊል ፓወር የለህም ማለት ነው። ሰዎች ሁሉ ያን ስቲግማ እያያዙ በጣም መጨነቅ ጀመሩ። እና በእውነት ግን ወገኖቼ እውነት ግን ዛሬ ኦቨርዌት ያደረገን በእውነት የምንበላው ካሎሪ ነው? ካሎሪ እንግዲህ ከሶስት መንገድ ሊገኝ ይችላል። ከፋት ሊገኝ ይችላል፣ ከካርቦሃይድሬት ሊገኝ ይችላል፣ ከፕሮቲን ሊሆን ይችላል። እና ማንኛውም ካሎሪ የምትወስደው ነገር ሁሉ ከዚህ ከሶስቱ ማይክሮ ኒውትሪንት ከሚባሉት ከየትኛውም ይሁን ግን ያ ነገር መልሰ ካላወጣኸው ዌት ጌን ማድረግህ አይቀርም የሚል አብዛኞቹ በቃ ብዙ አይነት ምክንያቶች ይሰጣሉ። መሰረት የሌላቸው ከዚህ ዌት ጌን ከማድረግ ጋር ወይም ደግሞ ኦቨር ዌት ከመሆን ጋር ወይም ኦቢስ ከመሆን ጋር ቀጥታ ግንኙነት የሌላቸው ግን በትንሹም ሆነ በትልቁ ያንን በመቀየር ምንም ለውጥ የማያመጡ ለዚህ ለዌቱ መቀነስ መሻሻል ምንም የማይፈጥሩ ነገሮችን ይሰነዝራሉ። ለምሳሌ ሎፋት ያለው ነገር አለመብላት ያመጣው ነገር ነው። ልክ ፋት ሎፋት መብላት ወይም ሀይ ፋት መብላት ዌት እንደሚጨምር
አይነት ሁሉ እንደገናም ደግሞ ብዙ ጊዜ የምትበላበት ፍሪኩዌንሲ ለጨመረ ነው። አንድ ጊዜ አሁን 3 ጊዜ ነው በሚበላው አሁን ስናክ ይደረጋል በየማከሉ ጧት በመሳና በራት ማካከ ይደረጋል ሌት ናይት ስናክ አለና በቀን 7 ጊዜ ትንሽ ትንሽ ስናክ ያረክ ይሄን ነገር እየበላን ምትወፍረው ያም ራሱ ኮንትሮል ማነስ ነው። አንድ ጊዜ ደግሞ ብዙ ጊዜ ውጪ ይወጣህ ሬስቶራንት ለመበላ ነው ቤት ራስ በሰራው ኑሮ ባንተ ቁጥር ስር ነው ራስህ ስለ ራስ ሰርተት በለዋለህ ይሄን ይሄ ነገር ሁሉ አስተዋጽኦ ያርጎብህ ነው የሚል ነገር ይሰነዘራ በተለያየ አናኖች ደግሞ አሁን ላይፍ ስታይላችን አብዛኛው ጊዜ 2 ሰዓትም 3 ሰዓትም መኪና እየነዳን እየሄድን በዛ ምክንያት ብዙ ጊዜ መኪና ውስጥ ቀምጠን ስለምናሳልፍ ስለማንንቀሳቀስ ያይ ሁሉ ዌት ጌን እንድናደርግ ኮንትሪቢዩት አድርገናል ይላል። ይሄ ሁሉ አብዛኞቹ ጻናቶች ደግሞ ኦቨርዌት የሚሆኑት ደግሞ እንደዚሁ ጌም እየተጫወቱ እንደሚገባው ኳስ ያሯሯጡ ስለማይጫወቱና ብዙ ኢነርጂ ስለማያቃጥሉ ነው እየተባለ ብዙ አሁን ደግሞ አብዛኞቻችን የቴክኖሎጂ ማደግ የተነሳ ብዙዎቻችን ስራችን ጸባይ ከኮምፒውተር ጋር የተገናኘትሉን አንድ ቦታ ቆመን ወይ ደግሞ አንድ ቦታ ተቀምጠን ነው ረጅሙ ሰዓት መናሳልፈው ያ ሁሉ እንዳንንቀሳቀስ አርጎናል። እና ይሄን ተቀሳቀሱ ያላችሁ ብትሉንም ይሄ ሁሉ የላይፍ ስታይላችን ግን እንዳናረግ አርጎናል የሚል ነገር ነው የሚሰነዘረው። እና ያ ሁሉ ነገር እንደ ምክንያት አድርጎ ይቀርባል። እና በጣም የሚገርማችሁ ነገር ይሄንን ደግሞ በጣም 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 ኦቨርዌም በሆነ መንገድ ይሄን ነገር ነው በቃ ብዙዎቹ እንደ ትልቅ ትልቅ ሳይንስ አድርገው ያዙ። እስቲ ይሄንን ነገር አብረ እንድናየው ፈልጋለሁ። አሁን እዚህ ጋር እንደምታዩት ካሎሪ የምታስገባው ካሎሪና የምታወጣው ካሎሪ ኩል ከሆነ በቃ እዛው ያለህበት ዌት ተቀራለ በእውነት የእውነት ነው ሳይንቲፊካሊ ደግሞ ጀስቲፋይድ ነው ወይ ደግሞ እርግጠኛ መሆን ይቻላል ይሄ እንደሆነ ወንስ ትክክለኛ ነገር ነው እዚህ ላይ እየተነገረን ያለው እስካሁን ድረስ ደግሞ ይሄን ሰምተን ሞክረን ያልተሳካው ሚስጥሩ ምንድነው? ይሄ ካሎሪ ኢን እና ካሎሪ አውት ሞዴል ካልሆነ ሰውን ዌት ጌን እንዲያደርግ የሚያደርገው ምንድነው? ደሞስ ዳኔ ስለ ፋስቲንግ ያወራ ነውና አሁን ፋስቲንግ ደግሞ ከዚህ ጋር ምንድነው ያለው ግን ትሉኝ ይሆናል። ያንን መልስ ለመስጠት ነው ዛሬ በእናንተ ፊት የቀረብኩት። እዚህ ላይ ደግሞ እንደምታዩት በሁለተኛው ደግሞ ኔጌቲቭ ካሎሪ ባላንስ ይባላል። ማለት የምናስገባው ካሎሪ ኢን በምግብ እናስገባው የካሎሪ መጠን የምናስወጣው ከበለጠ basically ያለውን በሙሉ ፋት እየተጠቀመ ዌት ሉዝ እናረጋለን። ወይ ደግሞ የምንበላው ምግብ ደግሞ ከምንበላው ምግብ ምናገኘው ደግሞ ካሎሪ ወይ ደግሞ ኃይል ከበዛ የምናወጣው ደግሞ ትንሽ ከሆነ ፖዚቲቭ ካሎሪክ ባላንስ ይወጣል። ኤነርጂ በውስጣችን በፋት መልኩ እናጠራቀመዋለን ከዚህ ተነሳ ኦቨርዌት ወደ መሆን ይመጣል የሚል ሐሳብ ተንደርድሮ እናየዋለን ወገኖቼና ይሄ በጣም የሚያስገርም ነው። ይሄን ነገር ፕራይመሪ በቃ ካሎሪክ ሪዳክሽን ወይ ደግሞ ካሎሪ መቀነስ እና ብዙ መንቀሳቀስ ብዙ ሰዎች በብዙ ጎዳና ሞክረውታል እና ይሄ ኢት ሌስ ሙቭ ሞር የሚለው ፕሪንሲፕል ራሱ አነስተኛ ብላ እንደገና ደግሞ ብዙ ትንቅስቃሴ አድርግ የዛን ጊዜ ነው በቃ ዌትን ሉዝ ምታደርግ የምትችለው። በእውነት ይሄ ነገር ትክክል ነው ወይ? ደሞስ ትክክል ከሆነ ብዙ ሰዎች ለምን ማይሳካላቸው? አሁን እንደዚህ የሚያደርጉ ሰዎች በዳታው እንደምናየው 97% በሙሉ ፌል አድርገዋል። በቃ ይሄ ምንም አይነት መፍትሄ ነው አልቻለም። ብዙ ሰዎች ይታገላሉ፣ ብዙ ሰዎች ይጥራሉ፣ ግን ከአንድ አመት በላይ ኪፕ ማድረግ አልቻሉም በዳታ በኋላ አሳያችኋለሁ። ስለዚህ የዚህ ሁሉ ታዲያ ዌት ጌን ምክንያቱ አለ ምንድን ነው ዳኔ ትላለህ የምትለው ነገር ወደ እሱ እናገራለን። አሁን በጣም ይገርማችኋል ይሄንን በተመለከተ ኢቨን ወገኖቼ በጣም ይገርማችሁ ኤንአይኤችም የሚለው ይሄንን ነው። እንደገና ደግሞ ሚኒስትሪ ኦፍ አግሪካልቸር ነው አሁን የዚህን የፉድ ፒራሚድ የሚያወጣው። እና እንግዲህ ያም ሁሉ ሆኖ ሁሉም ኢቨን ኦቶሪቲ ያላቸው ራሱ ኤክስፐርቶች አሁን ይሄንን የካሎሪክ ኢን ካሎሪክ አውት የሚለውን የዚህ ወይም ደግሞ ኢት ሌስ በትንሹ ካሎሪ ቀንስ እና ብዙ እንቅስቃሴ አድርግ የሚለው ነገር ለሁሉም ዩኒቨርሳል ትሩዝ ነው እና የሚሰራ ነው ብለው ይሄንን እንደ ትልቅ ነገር ነው ስሎጋን አድርገው እያሳዩ ያሉት። እና ይሄ ነገር ፕራክቲካል እኛ ሁላችንም እንደምናየው ፈትነን ያየው ነገር ነው፣ የሚሰራ አይደለም። ስለዚህ የሚሰራው ነገር ምንድን ነው? ትልቁ ነገር እሱ ነው ዛሬ የምንነጋገረው። እንግዲህ ይህንን በተመለከተ ብዙ ሙከራዊ ተደርገዋል። ለምሳሌ አንድ የተሰራ ሪሰርች ነበር እና ምንድን ያደረጉት በተወሰነ ወደ ብዙ ሺህ የሚቆጠሩ ሰዎችን ግማሾቹን 50% ኖርማል ዳይት እንዲመገቡ አደረጓቸው። ሌሎቹ ደግሞ አሁን እንዳልኳችሁ ሌስ እየበሉ እና ሞር ኤክሰርሳይዝ እንዲያደርጉ አደረጓቸውና አሁን ይህንን ላጥፍላችሁና በደንብ ነንበሩ እንዲታያቸው አንድ እዚህ ጋ ኦኬ፣ እዚህ ጋ እንደምታዩት it doesn't work. አሁን ለከ 9 ወር በኋላ
መጀመሪያ ላይ መጀመሪያው ወር ላይ እነዚህ ኢት ሌስ የሚያርጉት ሞር ኤክሰርሳይዝ የሚያርጉት የቀነሱ ይመስላል። ያው አይታችሁ እንደሆነ ወደ 3 ፓውንድ ሉዝ አርጋዋል በወር ጊዜ ውስጥ ወደ ከዛም በላይ እና ከዛ ደግሞ ኖርማል ምንሮት ደግሞ ከፍ ያርጉ ይመስላሉ። ግን ለከ 99ኛ ወሩ ላይ ግን ስንመለከተው ሁለቱም እኩል weight ኖራጅ ተገኙና ይሄ ሁሉ ክራይሲስ ምንድነው? ለምንድነው ይሄንን ተከትለን ያርግናልውና ሰዎች የተዋጣ ነገር successful የሆነ ውጤታማ ነገር ለምን ታደ ማገኙት ብለው እንዲጠይቁ አረጋቸው። ምክንያቱም አይታችሁ እንደሆነ በጣም ለዚህ በጣም እንደው በጣም ወነኛ ምሳሌ የሚሆነኝ በአንድ ሾው አለ the biggest loser የሚባል ሾው እና ያ ሾው አሁን ትልቁ አላማ ይሄን principle በመከተል ነው weight lose እንዲያርጉ የሚያርጓቸው እና ቢገርማችሁ ነገር exercise በቀን እስከ 6 ሰዓት እስከ 8 ሰዓት ነው የሚያርጉት። ሌላ ነገር ምንም ሰው ነገር ይላቸው በቃ ያን ሲሰሩ እንደገና ምግባቸው ደግሞ አነስተኛ ነው። እንግዲህ በዚህ መልኩ ሰውን ሰውነታችን ያስጨነቅን ለተወሰነ ሲዝን weight lose ሊሆን ይችላል። ግን ሰውነታችን ደግሞ smart ነው። ያንን የቀደመውን weight set የተደረገውን weight ወደ ኋላ ለማግኘት ብዙ የሚያርገው ነገር አለ። እሱን እናያለን። ከዚህ የተነሳ እነዚህ ሰዎች አንድ ወቅት ላይ በጣም ኪዩሪየስ ሆነ እነዚህ ሰዎች እስቲ እንያቸው ተብለው በዚህ ውድድር ያለፉ ለ31 ሳምንታት ያን ተወዳድሩ በኋላ በጣም የተሳካ ውጤት ተባራቸው ከአንድ እስከ 3 ካንስ ካራት ይወጡቱን ወደ 30 የሚሆኑ ግሩፖች ተሰብስበው እነዛን ሰዎች ያጠኗቸው ጀመር ከሁለት ፎሎ አፕ አድርጓቸው ማለት ነው። ከ3 አመት ከሁለት አመት በኋላ አንድ ሰው ብቻ ከነዛ ከሰታዎች አንድ ሰው ብቻ ይሄ የጋስትሪክ ሰርጀሪ ማለት ነው ይሄንን ጨጓራውን የሚያስረው ማለት ነው የሚቆርጠው ወደ ሁለት አይነት ፕሮሲጀር አለ። እሱ ግን ይሄንን የማሰሪያውን ነገር አርጎ በዛ ምክንያት የሚበላው ነገር ተቀነሰ። እሱ ብቻ ሰክሰስፉል ነው። የቀሩት በሙሉ እንደውም ከቀደመው weight በላይ gain ተደርገው ተገኘና ይሄ ሁሉ ምንድነው የሚያሳያችሁ ይሄ ካሎሪክ ኢን ካሎሪክ አውት የሚለው ነገር ወሳኝ አይደለም። ሌላም ደግሞ በጣም ፌመስ የሆነ ረጅም ጊዜ ወስዶ 10 አመት ይሆናል ወስዶ ወደ 50 ሺህ የሚሆኑ እህቶች ወመን ሰልዝ ኢኒሼቲቭ ላይ የተሰራ ሪሰርች ነበርና ሲስቱም ላሳያችሁ እዚህ ጋር። አሁን ዋናው ፕሪሚሱ እዚው ላይ የተመሰረተ ነው ማለት ከሌስ ካሎሪ አሁን አይታችሁ እንደሆነ ቤዝላይን ወደ 1788 ካሎሪ እንዲመገቡ አነስተኛ ማለት ሴል ልጅ አሁን ቢያንስ 2000 ሚሆን ያክል ወይ እንትን ካሎሪ አስፈልጋ ተባህራት እስከ 3000 ድረስ ወንዶች ደግሞ ከ3000 እስከ 3500 ካሎሪ ድረስ በቀን ውስጥ። አሁን እንግዲህ ሪዲዩስ ያርጋ በየአመት ፎሎ አፕም ሲሆን ራሱ ከ1788 ዝቅ ብሎ እስከ 1445 ድረስ ካሎሪ ዝቅ ብሎ እናያለንና ይሄ ሁሉ ነገር ተደርጎ መጨረሻ ላይ ከ10 አመት ሲለከ አንዳቸውም በጣም 99.9% ያክል ምንም አይነት weight loss ሳያረጉ እንደተገኙ ሪዛልቱ ያሳያል። እንግዲህ ወገኖቼ እንግዲህ ተመልከቱ ይሄ እንግዲህ አንድ ጎን ነው ከካሎሪን በመቀነስ ሰውነታችንን weight lose እንዲያርግ የምናርግበት መፍቴ አርገው ይሰጡ መፍቴ ነው። እንደነገርኳችሁ ብዙ የተለያየ ዳይት ብትመለከቱ ብዙ አይነት ዳይቶች አሉ። እነዛ ሁሉ የዳይት ፕሮግራሞች ሁሉ ዘላቂነት ያላቸው እንደ ላይፍስታይል ሆነው በቃ ሰስቲን የምናርገው በህይወታችን የምንከተለው በቀላል ብዙ ሳናጣጥር እንደ ሰከንድ ቸራችን ሆኖ ያየነው ሰውነታችን weight lose ያደረገ የምንሆንበትን ነገር ያየን አይደለም። እንደነገርኳችሁ በእንደዚህ አይነት አቀራረብ ዳይት ጀምሮ ሁሉ አሁን ስታቲስቲክሱ እንደሚያሳየው ሪዛልቱ ሜታ ዳታ ማለት ብዙ ሪሰርች ተደርገው የሚያሳየው ሪዛልቱ ምንድነው 97% ፌሊየር ነው። እንግዲህ አስቡ በ3% አብሶ አልፎ አነ ሰዎች በቪዲያ መተው እንዲና እንዲያረኩኝ ይሄ ነገር አርጌ እንደዚህ ያርገው ብለው እንደ ጀብነት ያወራሉ። ግን እነዛ ነው ሰዎች ግን 3 አመት 4 አመት ብንከታተላቸው ኢቭን እንኳን አለፍ ብለን እስከ 9 አመት ከ10 አመት እንኳን ብንከታተላቸው ተመልሰው የነበሩትን weight gain አርጎና ያቸዋል። ወገኖቼ አንደርላይን ስለዚህ ዋናው ችግራችን ኦቢሲቲ ያደረገን ሲጀመር ብዙ ካሎሪ መውሰድ እንኳን ቢሆንም ግን ለዘላቂነት ግን ኦቢሲቲ እንዲስፋፋ ያደረገው በአለም ደረጃ በዚህ በመኖር በአሜሪካ ናላስ ከሚያዞር ድረስ ቁጥር ውጪ የሆነበት ዋና ምክንያት አሁን ከዛ አልፎ ልጆቻችን ሁሉ እየጨረሳ ያለ ክፉ የሆነ በሽታ ነውና ይሄንን ነገር አሳሳቢ ነው። ስለዚህ መፍትሄ መታወቅ አለበት። አሁን እነሱ ችግሩ ይሄ ነበር ችግሩን ለመፍታት ደግሞ ማድረግ የሚገባችሁ ትንሽ ብሉ ከዛ ሮጥ በሉ ልባችሁን አውልቁ ከዚህ ተነሳ ደግሞ ወይታችሁን ውስጥ አርጋላችሁ ላነጋገር ይመቻል ላይምሮ ይመቻል። ግን ፕራክቲካሊ በትክክለኛ ፊዚዮሎጂያችን ውስጥ ግን ፕራክቲካሉ እናገኛለን። ይሄን ነገር ከማየቴ በፊት ይሄንን መቼም ሳታዩ አልቀራችሁም እንዲህ የሚል ነገርና ያለ
the top 10 home exercise to lose weight quickly alala baka betachin honen weight quickly lemadlik inde magdonald migib worafa qomen drive through argen inde minnaregu yasmesulutal baka ይሄን ነገር እነሱ ሰው በቃል አይደለም ሞክሮ ስላቃተው ማንኛውም ነገር ሞክሮ ደሃላ ስለማይል የሰዎችን ሳይኮሎጂ እና ድካም መጠቀም ሰዎች ድካም ላይ ተመስርተው ብዙ አይነት ኢንዱስትሪ መልታይ ሚሊየን ኢንዱስትሪ አርገውታልና ይሄ ሁሉ ነው ልብን ይሰብራት አዝነኛል። ምክንያቱም አሁን በብዙ ጥናትና ትግስት አስጠራሽ በሆነ ምርምር የተደረገው ነገር ሁሉ ለማየት ሞክሬ ይሄንን መፍትሄ ይጃሉ። ምክንያቱም ሰውነታችን በጣም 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 ስማርት ነው። እግዚአብሔር ዲዛይን ያደረገው በጣም የሚያስገርም መንገድ ነውና ይሄንን ነገር ላሳያችሁ ሞክራለሁ። ለምሳሌ አሁን ልክ ምግብ ቀንሰን ካሎሪ ቀንሰን ውጤት እንደማናገኝ ሁሉ ደግሞ ብዙ ኤክሰርሳይዝ መስራት ደግሞ በራሱ የዌት ሉዝ ለማድረግ እንደ አላማ መወሰድ የለበትም ወይንም ደግሞ እንደ መሳሪያ መወሰድ የለበትም። እንደነገርኳችሁ ኤክሰርሳይዝ ማድረግ ይቆይንን ከማሳየት በፊት ይሄንን ነገር ስንገራችሁ አሁን ምን ይያልኩ ነው እኔ ኤክሰርሳይዝ ማድረግ ለጤና አይጠቅምም ይያልኩ አይደለም። ባለፈው ሳምንት እንዳየነው ኤክሰርሳይዝ ማድረግ ግሮስ ሆርሞናችን ሪፍሬንሽ ስለሚያደርግ ብዙ ካሜራችን ከነርቭ ሲስተማችን ጋር ያለው እንደሚሞሪ አይነት እንዳልዛመር ያለው ማለት ሪፍሬሽ እንደሚያደርግ ኤጂንግን ስሎ እንደሚያደርግ ሰውነታችን ሪጁቭኔት እንደሚያደርግ የታወቀ ነው። ከዛ በላይ ደግሞ ካርዲዮቫስኩላር የልባችንንና የሰርኩሌሽናችን ማለት ደም ይዘዋወርበትን አካላችን ደግሞ የማጠንከርና ኢፌክቲቭ የማድረግ ችሎታ እንዳለው እናውቃለን። ግን አሁን ማወራው የኤክሰርሳይዝን ማድረግ ዌይትን ሉዝ ከማድረግ ጋር ሰስቴን ይሆነ እናንተ አሁን እዛ ዌይት ሉዝ በሚያርጉ ዘ ቢገስት ሉዘር በሚባለው ሾው ላይ 8 ሰዓት በቀን ሙሉ ይሄን ሁሉ ኤክሰርሳይዝ ለማድረግ ግዜ ያለው ሰው አላምስልኝ። አብዛኞቻችን እንደው በዛ በኔል ኤክሰርሳይዝ መናረገው በቀን አንድ ሰዓት ሊሆን ይችላል ከ35 ደቂቃ እስከ 1 ሰዓት ሊሆን ይችላል። አንዳንዶቻችን ሄደን ራሱ ኤክሰርሳይዝ ጂም ሄደን ልንሰራ እንችላለን ከሰዎች ያያየን አንድ ሰዓት ተኩል እናሳልፍ እንችላለን። አብዛኛው ስትሪንግ ልናረግ እንችላለን። አብዛኛው ግን ስትሪንግ ኤክሰርሳይዝ ከሰራን መስል ዴቨሎፕ እናረጋለን። ኢን ዘ ሎንግ ራን ምናልባት ለረጅም ጊዜ ሞር የምንበላው ምግብ ለማቃጠል የሚፈልግን ሰውነት ለማበጀት ጥቅም አለው። ግን በቀጥታ ግን ኤክሰርሳይዝ ማድረግ በራሱ ምን ማለት እንደማለት መሰላችሁ ብዙ ኤክሰርሳይዝ መስራት በበዛነው ቁጥር ብዙ ጥይት እናረጋለን። ስለዚህ መጨረሻው ዩቱ ጋር ነው መጨረሻው። ስንት ጊዜ ሰርተን ነው ምን ፈልገው ወይ ትዝም እናረጋው መልሰን ደግሞ ምንበላው ነገር አለ ስንቴ ነው ራሳችንን ካሎሪክ ዝቅ ያደረግን ራሳችንን በረሃ ምን ጨርሰው። ስለዚህ አሁን ምንድነው ይያልኩ ያለሁትኝ ኤክሰርሳይዝን መስራት ካሎሪ አውት ለማድረግ ኤክሰርሳይዝ የምናረጋው ሰውነታችን በአጠቃላይ ከሚያቃጥለው የኤነርጂ መጠን በጣም አነስተኛ ፐርሰንት ነው። እንደነገርኳችሁ እንደው አንድ ሰዓት ሰራን ብንል ኤሊፕቲካል ላይ ሮጠን እንኳን በኃይለኛ አናዚ እናበርደዋለን። ኢቭን እንኳን አንዳንዱ ማሽኖች ራሱ ያቃጠለው እንኳን ካሎሪ በስነ ስርዓቱ ካልኩሌት አያደርግም። ማለት ጄኔሪክ ነው በቃ ያንን ሳይክሉን እየቆጠረ ካልኩሌት አድርገው እንትን አልጎሪዝሙ ነው የሚሰራው። ግን በትክክል ካሎሪ የሚቆጥር ማሽን ጃጅ ላይ አድርገን ግን ብንቆጥረው ምናልባት በትክክለኛው መንገድ አንድ ሰዓት አናቋርጥ ጆግ ብናደርግና ብንሮጥ ቢያንስ ከ200 እስከ 350 የሚሆን ካሎሪ እናቃጥላለን። ግን ኢማጂን በምግብ እናገኘው ካሎሪ መጠን ስንት ነው? ወደ 3500 በቀም እናቀም በሰውነታችን። ስለዚህ የቀረው ሁሉ ማነው የሚጠቀምበት? የቀረው ሰውነታችን ለመተንፈስ ለማሰብ እንዲሁም ደግሞ አንዳንድ ፕሮቲኖችን ለመሰባበር ዳይጀስት ለማድረግ ለመንቀሳቀስ አንዳንድ ነገሮች ደግሞ ሰውነታችንን ቴምፕሬቸር ለመጠበቅ ብዙ ቤዚክ ሜታቦሊዝም የሚባል አሁን እዚህ ላይ ይሄን መስመር ላይ አምጥቼ ባሳያችሁ ደስ ይለኛል። እዚህ ላይ ምንድነው የምናየው? ይሄንን ሎር ሰርዱላ ፋውና እዚህ ጋር ነው ይወላችሁ። እንግዲህ አሁን እዚህ ጋር ሚስትሩ ያለው እዚህ ጋር አይታችሁ እንደሆነ ፊዚካል እንቅስቃሴ በአጠቃላይ ከሰውነታችን ጀነራል ኤክስፔንዲቸር ወይም ኃይል ከሚያወጣበት ጠቅላላ ባጀቱ 10 እስከ 30% ነው። እንደው ገፋ ብንል ኃይለኛ ኤክሰርሳይዝ ሰሪዎች ብንሆን ከበላ ነው 30% እናቃጥለው። የቀረው ግን 70% በሙሉ ሰውነታችን 10%ን የበላ ነው ምግብ ለማላመጥ ዳይጀስቲቭ ኢንዛይሞች ለማውጣት ያንን ኢንዛይም ለመስራት ፕሮቲኑን ለመገንባት ከዛ ደግሞ አብዞርብ ሲደረግ ያለውን ፕሮሰስ ሁሉ ኢነርጂ ያስፈልጋል። ለዛ ይሄንን thermic effect of the feeding የሚባለው ነገር በዛ መልኩ ሲያወጣ እናየዋለን። እንግዲህ ይሄ በጣም ኢስ አሜዚንግ ይሄን ነገር እናያለን። እንግዲህ ማይንድ ዩ ራሱ
የቀራውን ፓርት ደግሞ የሚያወጣው እስከ 75% ይሄ BMR ማለት ቤዛል ሜታቦሊክ ሬት ማለት ነው። ሰውነታችን ከምግብ የሚያገኘውን ኃይል ተጠቅሞ ራሳችን ሰርቫይቭ እንድናረግ የሚያደርገውን ፊዚዮሎጂካል ፕሮሰስ የሚያራምድበት ባንኩ ነው ያ ማለት ነው። ስለዚህ ምን ያደርጋል ሰውነታችን ብዙ ኤክሰርሳይዝ ባረግን ቁጥር የተጠነው ምግብ ኃይል መቆጠብ ስላለበት ይሄንን ሜታቦሊክ ሬቱን ዝቅ ያደርገዋል ወደ 40% ዝቅ ያደርገውና ኤክሰርሳይዝ በዚህ የተነሳ አትሊስት ለቀረውን ለመጠቀም አሁን ብዙ ከምግብ ያገኘነው ዋና ምግብ ኃይል ለማቃጠል ሞክራል። ግን ሰውነታችን እሱን በኤክሰርሳይዝ ካቃጠል ነው የቀረውን ግን ማድረግ የሚገባ የነበረው ፋት ሴሉን ያቀለጠ ሰው በሰርታዊ የሆነውን ቤዚክ ሜታቦሊዝም ዲማንዱ ማሟላት ወይም ደግሞ ጥያቄው ማሟላት ነበር መሆን የሚገባው። ግን አሁን ምን ይሆናል low calorie ወይም ደግሞ ብዙ ኤክሰርሳይዝ እናደርግ የሰውነታችን ሜታቦሊዝም slow down ያደረገ ይመጣል። ከዚህ የተነሳ ፋት ሴላችንን ሼድ ያደረገ ወይ ደግሞ ፋት ሴላችን የሰባችን የተጠቀመ ለኢነርጂ አውሶም በቃ ስለዚህ እዛቹ ንቅ አርጎ የተጠቀመውን ነገር ሁሉ ይይዛል። ከዚህ የተነሳ ብዙ ሰዎች ኤክሰርሳይዝ ለፍተው አርገው እንዳልሳካላቸው መቼም የታወቀ ነው እሱን እናውቃለን። እንግዲህ እዚህ ላይ እንደምናየው ብዙ ሰዎች ቶታል ኢነርጂ ኤክስፔንዲቸር ማለት ነው በቀምንሱ ከዚህ ሜታቦሊዝማቸው በዚህ መልኩ ለምሳሌ በአንድ አመት 10% እንኳን weight loss ብናረግ መልሶ ያኑ ያጣነው weight gain ለማድረግ ሜታቦሊዝሙ slow down ያደርገዋል። ከዛ በኋላ የበላነው ነገር ሁሉ ወደ fat የተቀየረ ሰውነታችን ይጠራቀማል ማለት ነው። ስለዚህ ይሄን አይነት ስኒፍቲ የሆነ በጣም አስገራሚ የሆነ ስትራቴጂ አለው ሰውነታችን። ስለዚህ ይሄንን ተራራ ማን ነው የሚያልፈው? አያችሁ እንግዲህ አሁን እኛ እንዲህ ብለን እንላለን አሁን ኢቭን ሰውነታችን ነው አንድ ዋን ኖርማል ያለው ችግሩ ደሞ ያለው ይቱ ጋ ነው እዚህ ጋር መስመር አይለምጣና እስቲ በደንብ እንናገርበት። እንግዲህ ጎኖቼ አሁን እንዳሳየዋችሁ ሰውነታችን ከምንበላው ምግብ ለኤክሰርሳይዝ ከተጠቀመ በኋላ የቀረውን ግን ሰውነታችን ለማሞቅ ፕሮቲን ለማበጀት ለመተንፈስ በውስጣችን ያለው ነርቭስ ሲስተም ለማሰብ የሚያስፈልገውን ኢንዛይማቲክ ፕሮሰስ ብዙ አይነት ሲስተም ነው ያለው ሰውነታችን ያን ሁሉ ለማራመድ ኃይል ያስፈልጋል። ያን ለማራመድ የሚጠቀምበትን ነው ቤዛል ሜታቦሊክ ሬት የሚባለውና ያንን ሬት በፍጥነት ሬት የሚባለው ነገር ነው ምን ያክል ኢነርጂ እንደሚያቃጥል ፍጥነቱን ነው የሚያሳየው ማለት ነው። በጭስ በአንድ ሰከንድ ውስጥ ወይንም ደግሞ በአንድ ደቂቃ ውስጥ ምን ያክል amount of calorie ከበላ ነው ምግብ ይጠቀማል። ስለዚህ እንግዲህ ይሄን የሚያሳይ ይሄን ነው። ስለዚህ አሁን ምንድነው ምንም እንኳን ኤክሰርሳይዝ ብንለፋ ብንውል ያ ከሰውነታችን ሜታቦሊዝም ሬቱ ከቀነሰ ለዛ ሚውለው ከምግብ እናገኘው ነገር ሁሉ ለኤክሰርሳይዝ ይሆናል በቃ ዋቅዳው መልስ ሆነ ማለት ነው። ከዚህ የተነሳ ዘላቂ የሆነ መፍትሄ ማየት አልቻልንም። ከዚህ የተነሳ ጎኖች ሰዎች በታማኝነት ዳይት ፕሮግራም ከፍለው ብዙ ብርም አውጥተው ከፍለው ካውንስሊንግ አርገው ፐርሰናል ትሬነር ቀጥረው መከራቸውን ይያዩ ከአንድ አመት ከሁለት አመት በኋላ ተስፋ ቆርጠው እንደገና ወይታቸውን ከኔ ያረጋሉ በቃ ምንም መፍትሄ የለውም እኔ ጉዳይ ምንም ይሄ መቼም ያያችሁ ጉዳይ። ስለዚህ ለምንድን ነው ባል ሚስቱን ሚስት ደግሞ ባሏን በቃ ከሌ ዊል ፓወር የለውም ማለት በቃ ራሱን ቆፍጠን አርጎ ጨክኖ ማረግ አይችልም ማለት ነው። በቃ ያው ጀምሮ አንድ ሰሞን ከዛ ደግሞ ተወው ይባላል። እንደገና ደግሞ ጊልት ደግሞ አለ በቃ ሚስት ባላ ባል ደግሞ ሚስቱ እንደዚህ ደግሞ አባቱ ልጆቻቸውን በቃ እናንተ እኮ ዝም ብላችሁ ቪዲዮ እያያችሁ ብዙ ጊዜ ያገኛችሁን የማይጠቅም ነገር እየበላችሁ ዌት ጌን እያረጋችሁ ነው ይስበሳጫሉ። እንደገና ልጆች ደግሞ በአባታቸው ነቃ ያሉትም ደግሞ ከሆነ እና እርስ በርሳችንም ጓደኛሞችም እንደዚህ ተሆነ እቶች አካባቢ ብዙ አይነት ጊልት ነገር አያለሁኝና ያ ሁሉ ጎኖች ይሄንን ሁሉ ሚስተር ካለማውቅ የተነሳ ነው። ይሄንን ዲማንድ የሚያደርግ ይሄንን ኮማንድ የሚያደርግ የሰውነታችን ሲስተም የፈጠረው ነገር ነው። አሁን እስቲ አንድ ነገር ላሳያችሁ አንድ እንዳልኳችሁ ሰውነታችን ይሄንን ሜታቦሊክ ሬቱን በደንብ አርጎ ይቆጣጥራል። አይታችሁ እንደሆነ አሁን እዚህ ጋር ልክ weight gain ስናደርግ ምንበላው መገብ ከፍ ሲል ወዲያው ደግሞ ወርታች ቀንሰዋል። ምንድነው የሚፈልገው ሰውነታችን ያንን ሴት የሆነው weight keep ለማድረግ ለመጠበቅ ነው ይሄን ሁሉ ጥረት የሚያደርገው። እንግዲህ ተመልከቱ እና አሁን እንግዲህ በዚህ ሁኔታ ይሄን سنመለከተው ምንድነው የሚያሳየን ምንም አይነት እንኳን ጥረት ብናረግ
ሰውነታችን መልሶ ያን ነገር ይገነባዋል እና ለመሆኑ በስር አንደርግራውንዱ የሚሰራው ቢሃይንድ ዘ ሲን በመጋረጃ ጀርባ የሚሰራው ፕሮሰስ ምንድን ነው? ከዛም ደግሞ ምንም እንኳን ታግለው እንኳን ከጨረሱ በኋላ ከጊዜ በኋላ እንኳን ከአመት በኋላ የሃንገር ሆርሞን ማለት ሰውነታችን እንዲርበንና ምግብ እንድንፈልግ የሚያደርገን ሆርሞን አለ፣ ግላርጂ የሚባል ሆርሞን። ያ ሆርሞን አይታችሁ እንደሆነ በኖርማሉ ጊዜ እንደዚህ ነው። በዚህ እንደምታዩት በአስር ሳምንት ውስጥ የምታዩት በዚህ ካሎሪ ሪዳክሽን ላይ ባለፉ ሰዎች እንዴት ረሃቡ እየጸና እንደመጣ ታያላችሁ። በ62 ዊክ ራሱ በአመት ጊዜ ውስጥ ራሱ በጣም ከፍሎ እናየዋለን። እና ራሱ የረሃቡ ስሜት እየጸና ከመምጣቱ የተነሳ ሰዎች ተመልሰው ወደ መመገብ መግባታቸው አይቀሬ ነው። ስለዚህ ይሄ መጨረሻ ላይ ወደ ፌለርት ይወስዳቸዋል። ከነዚህ ሁለት ሆርሞኖች መካከል እነዚህ ግላርጂን ሆርሞን እና ፔፕታይድ ዋይዋይ የሚባለው ወይም ደግሞ አንድ ደግሞ ሌላ አይነት አለ፣ ሌፕቲን ይባላል። ይሄኛው ግላርጂን የሚባለው በቃ ረሃብ አምጣ አምጣ የሚልን ሰውነትን ለረሃብ የሚጋብዝ ምግብን አምጣ የሚያሰኝ ፍላጎትን የሚቀሰቀስ ስለሆነ እዚህ ላይ እንደምታዩት በአመት ጊዜ ውስጥ የሚያስገርም ከፍ ያለ ውጤት እናያለን። ከዚህ የተነሳ ይሄ ራሱ ሰዎች በዛ ዳይት ጸንተው እንዳይኖሩ የሚጎትት ሆነ እናየዋለን። ሌላው ደግሞ ትንሽም እንኳን በልተው እንዳይጠግቡ ይሄ ሳይቲ ሆርሞን የሚባለው ማለት ነው፣ ቶሎ በልተን እንድንጠግብ የሚያደርግን ሆርሞን ነው። በጣም ዝቅ ከማለቱ የተነሳ የረሃቡ ሆርሞን ከፍ ብሎ እንድንጠግብ የሚያደርገን ሆርሞን ደግሞ ዝቅ ካለ እንግዲህ ሁለቱን ደብል አድርገው ማለት ነው። ከዚህ የተነሳ በነዚህ በሶስቱ ምክንያቶች ሰዎች ያንን የጀመሩትን የዳይት ፕሮግራም መጠበቅ እንዳቃታቸው እናያለን። ስለዚህ ከዚህ ሁሉ አጠቃላይ ዳታ እንደምናየው የዚህ ሁሉ ስረ መሰረት ታዲያ ምንድን ነው? አሁን ይሄ የካሎሪክ ኢን ካሎሪክ አውት የሚለው ሞዴል ካልሰራ የትኛው ነው የሚሰራው ብለን ስንል አንድ እስካሁን ድረስ በጣም በጽኑ መረጃ በሜታዳታ እንደሚያሳየው ብዙ ሪሰርቾች ተደርገው አሁን የዚህ ሁሉ ችግር መፍትሄው የሆርሞን ችግር እንደሆነ ተገኝቷል። ይሄ የካሎሪክ ኢንቴክ ወይ ደግሞ የምግበው መጠን አማውንት እና ወይ ደግሞ የምንንቀሳቀሰው ኤክሰርሳይዝ የምናደርገው አማውንት ማነሱ ሳይሆን ሆርሞን ነው ኮማንድ የሚያደርገው። ልክ እንደ ግራቪቲኛውን ክፍል ብር ብንል ግራቪቲ መልሶ እዛ ዝቅ ያደርግና እዛ ውስጥ ና። ስለዚህ አንደርላይን ይሄ ምንም እንኳን ብዙ እንድንበላ የሚያደርገን ዌይት ስለጨመርን ነው እንጂ ራሱ መብላት አይደለም ዌይት ጌን እንድናደርግ የሚያደርገን። እሱን የበላነውን ነገር በስነ ስርዓቱ ማስወጣት ይችላል፣ መሰረታዊ ችግሩ ከተስተካከለ። ስለዚህ የዚህ ሆርሞን ስም ሁላችሁም ታውቁት ነው እና ኢንሱሊን ይባላል። ይሄ ኢንሱሊን በጣም ሰፊ ሚና ተጫዋች እንደሆነ ተገኝቷል። ይሄም ለምንድን ነው እንዲህ የሆነበት ዋና ምክንያት እዚህ ላይ ይሄ ነው። እንግዲህ ኢንሱሊን የሚባለው እንድታዩ ትፈልጋለሁኝ። ቅርጹም እንደዚህ የሚመስለው ይሄ 3D ሞዴል 3D ሞዴሉ ነው የኢንሱሊን። እዚህ ላይ እንግዲህ እንደምናየው እንግዲህ የዚህ የኢንሱሊን እንግዲህ በጣም ስትሮንግ ሆርሞን ነው። እንደውም ብዙ ጊዜ ሰውነታችን ፋትን አቃጥሎ ወደ ኢነርጂ እንዳይለውጠው ባለፈው ሁለት ሳምንት ቀደም ብሎ እንዳየነው ላይፖሊሲስ በሚባል ፕሮሰስ ወይም ደግሞ ላይፖጂኒሲስ በሚባል ፕሮሰስ ወይም ሰውነታችን ያን ፋት እያቀለጠ ማለት እሱን እንደገና ደግሞ ግላይኮጂናችንም ራሱ በርን እያደረገ ወደ ግሉኮስ እየቀየረ ያንስ እንዳይጠቀም የኢንሱሊን መጠን ከፍ ሲል ሁል ጊዜ ምንድነው የሚያደርገው? ትንሽ የምንበላትን ነገር እየወሰደ ወደ ሴል ውስጥ ማስተራጨት ነው ስራው። እንግዲህ እዚህ ላይ እንደው ሞዴሉ እንድታዩት ፈልጋለሁኝ። እዚህ ጋር እንደምታዩት ኪዩ ታያላችሁ። ኢንሱሊን አሁን እዚህ በብሉ ኪ ያለው ነው። ልክ ሴላችን ጋር ይመጣና አንዱን ኪ ሲነካ የዛን ጊዜ ግሉኮል ቻናል የሚባለው ይከፈታል። ግሉኮሱ በቀራሽ አድርጎ ይገባል ማለት ነው። አሁን ግን ምን ሆነ? ኢንሱሊኑ በሁለት መንገድ ነው ይሄንን እንትን እንደውም ምንድን ነው ይሄ ዌይት ጌን ማድረግ የሚያደርግ በቃ ፊዲንግ ሆርሞን በቃል አይደለም ፋትን የሚያጠራቅም ሆርሞን በቃ ኮማንድ የሚያደርገው ሆርሞን ኢንሱሊን እንደሆነ ሁላችን እናውቃለን። ምክንያቱም የበላነው ምግብ ሰውነታችን በደማችን ውስጥ ያለው ስኳር መጠን መቆጣጠር ስላለበት ከፍሎ እንዳይገኝ ይሄ ኢንሱሊን ነው እየወሰደ በእያንዳንዱ ሴል የሚያሰራጨው እና በግዴታ እንዲያስገቡ የሚያደርጋቸው። ከዚህ የተነሳ ማንኛውም ሰው ይሄ የኢንሱሊን መጠን በአንዴ ከፍ አይልም እና በሂደት ነው። ለምሳሌ በየአመቱ እስቲ ቆይ ወደዚህ መስመር ልምጣና እስቲ በዚህ ነገር ላይ እንነጋገር። በአንድ የሚሆናለን በሁለት መንገድ ነው እንግዲህ ይሄ ኢንሱሊን ችግር የፈጠረ ያለው። አንደኛ አንድ ኮንሰፕት አለ፣ ኢንሱሊን የኢንሱሊን ሬዚስታንስ የሚባል አለ። ሌላው ደግሞ ራሱ የኢንሱሊን
ከፍ ማለት ወይም ደግሞ የዚህ ሆርሞን ከፍ ማለት የዚህ ኬሚካል ከፍ ማለት በሰውነት ውስጥ የሚያወጣው ጣጣ ነው። ለምን እንደሆነ ይሄ ኢንሱሊን ራሱ ፋተኒንግ ሆርሞን ይባላል በሌላሱ ማለት ነው። ሰዎችን ወይት እንዲጨምሩ የሚያደርጋቸው ምክንያቱም የምትበላውን ካርቦሃይድሬት ማስገቡ ፋትማ ስፔሻሊ ካርቦሃይድሬትና ፕሮቲን በነ ስፔሻሊ ደግሞ ካርቦሃይድሬትን በብታስገቡበት ጊዜ እሱን ወደ በጨጓራችሁ ውስጥ አልፎ በአንጀታችሁ አልፎ በግሉኮስ መጠን አንድ ደማችሁ ውስጥ በስኳር መጠን ከተገኘ በኋላ እሱን ያመጣ ወደ ሰውነታችን ያካፍላል። ሴላችን ደግሞ ያንን ግሉኮስ ይጠቀምና ወደ ፋት ቀይሮ ደግሞ ይሄ ዲኖቮ ላይፖጂኒሲስ ይባላል። ከግሉኮስ ፋት መስራት ማለት ነው። ያንዳንዱ ሴል ተስተማረ ነው በደንብ ያውቃል ያን መስራት። ስለዚህ ያንን ያስገባል። ይሄ ማለት በአንድ ጊዜ አይደለም። ሰው ለምሳሌ በአንድ አመት ገና ለምሳሌ 10 አመቱ ይያለ ወይ ደግሞ 15 አመቱ ይያለ በዛ አመት 2 ፓውንድ ይጨምራል ቸል ይለዋል። ከዛ ደግሞ 3 ፓውንድ ያለ በ10 አመት ውስጥ 12 ፓውንድ ጌም ቢያረግ አሁን ይህን እዚህ ደረጃ ለመድረስ በመካከል ይሄ የሚሆን ፕሮሰስ አለ። በዚህ ውስጥ ሰው ሁል ጊዜ ሴሎችም ያንን ግሉኮስ የተቀበሉ ከመጠን በላይ ፋት እያጠራቀሙ ይመጣሉ። ከዚህ የተነሳ በቂ ፋት ተጠራቅሞ ስለ ቦታ ይጠፋል አንድ ጊዜ። ስለዚህ አሁን ሰውነታችን ራሱ ኢንሱሊን እንኳን አስገባ ብሎ ሚል እንኳን ሲግናል ቢያመጣ ቁልፉን አድርጎ እንኳን ሞተሩ ሊያስነሳ ቢሞክር ሴሎቻችን በሙሉ በፍጹም እኛ በቃን ከዚህ በኋላ አንቀበልም የሚል ነገር ይፈጥራል። ያኛው ኢንሱሊን ሪዚስታንስ ይባላል። ይሄንን ደግሞ ሶሉሽን መፍጠር ደግሞ ሰውነታችን ደግሞ ብዙ ኢንሱሊን ያደርጋል። ለምሳሌ አሁን ጆሮ የማይሰማን ሰው በጣም ትንሽ ኳኳታ ታረጉና በቃ አሁን ግን ሞር የማይሰማችሁ ከሆነ በኃይል ነው የምደበድቡት። ልክ እንደዛ ሁሉ ሰውነታችን ብዙ ኢንሱሊን ማምረት ይጀምራል። ይሄኛው እንግዲህ ሲሪየስሊ ኢንሱሊን ሬዚስታንስ ይሆናል። ሬዚስታንስ ወገኖቼ በተለያየ መንገድ በተለያየ ሜዲካ ውስጥ ማለት ለምሳሌ አሁን እኔ የፔን ማኔጅመንት ኤክስፐርት ነኝ እና ብዙ ሰዎች በህመም ምክንያት እንደዚህ ሃይ ሲቱ የሚባሉ ማለት እንደዚህ ኮንትሮል የሆኑ ፔን ማኔጅመንት ሜዲኬሽን እንደ ኦክሲኮዶን አይነቶቹን እንደ ሃይድሮሞርፎን አይነቶቹን እንደ ፌንታኒል አይነቶቹን በተለያየ መንገድ እንደ ኦክሲኮንተን ብዙ ኤክስቴንድድ የሆኑ ሁሉ አሉ እና ሰዎች መጀመሪያ በአምስት ሚሊግራም እንኳን ኦክሲኮዶን ጀምሮ ወይ ደግሞ ሃይድሮኮዶን ጀምሮ የሚቀጥለው ጊዜ ሶስተኛው ቀን ላይ 5 ሚሊግራም ይሰራላቸው አይችልም፣ ወደ 10 ሚሊግራም ከፍ ይላል። ምንድነው ሰውነታችን ለዛ ነገር ሪስፖንድ ማድረግ ይቆማል። ስለዚህ ምንድነው ማድረግ ያለብን? ዶዘጁ መጨመር ነው ውጤት ማምጣት ካለብን። ልክ እንደዛ ሁሉ ሰውነታችንም ያለውን ብለድ መቆጣጠር ካለበት ሞር ኢንሱሊን ፕሮዲስ ማድረግ መጨረሻ ላይ ይህንን ኢንሱሊን የሚያመርተው ራሱ ጣፊያችን ውስጥ ያለው ቤታ ሴል ይባላል። ያ ሴል ደግሞ ራሱ ከበቂ በላይ ማምረት ስለማይችል ለሰውነታችን በቂ ነገር ማድረጋችን ግን ስቲል ግን ሰውነታችን ኃይለኛ የሆነ ኢንሱሊን ከፍተኛ ሌቭል ሆኖ ይቆያል። ከዚህ የተነሳ የምንበላው ነገር ሁሉ ወደ ሴሎቻችን ስለሚልክ ይሄ ሆርሞን ጊዜ አግኝቶ ፋት ሉዝ ማድረግ አልቻለም። ስለዚህ ከዚህ የተነሳ ሰዎች ምንም እንኳን የበሉት መጠን እንኳን እየቀነሱ ቢመጡም ሰውነት ራሱ ስማርት ሆኖ ደግሞ ሜታቦሊዝም ሬቱን ዝቅ ያደርግና ስቲል ደግሞ ፋት እንዳይቃጠል ያደርጋል ደግሞ ይስሉ። ስለዚህ ዋናው ጥራታችን ምንም እንኳን የሚጠቅም ሆርሞን ቢሆንም ግን በጣም ከባድ የሆነ ክራይሲስ እየፈጠረ ያለው የዚህ የኢንሱሊን በደም ውስጥ ከፍ ማለት ነው። ስለዚህ ወገኖቼ ታይፕ 2 ዳያቤቲክስ የሆኑ ሰዎች ገና የሹገራቸው መጠን ከመመርመሩ በፊትና ዳያቤቲክ ታይፕ 2 ሆናቸዋል ከመባላቸው በፊት ወደኋላ 10 ዓመት ወደኋላ ብንመለስና ቀስ ብለን ኢንቨስቲጌት ብናደርግ መጀመሪያ የሆነ የነበረው ኢንሱሊን ሬዚስታንስ የሚባለው ነገር ነው። ምን በዛን ጊዜ ተፈጠረ ያለው ነገር የኢንሱሊኑ መጠን ራሱ መለካት ይቻላል? ዛሬ መለካት ተችሏል። መለካት ቢቻል ኖሮ አስቀድሞ ነው ይሄንን አሁን ነገራችን ፕሮቶኮል ብንጀምር ኖሮ ወደዚህ አይነ ነገር ውስጥ አሁን ምንድነው በደማችን ውስጥ የስጓሩ መጠን ከፍ ብሎ የምናገኘው ጧት የፋስቲንግ ግሉኮስ ይባላል። እሱን ስለካው ብዙ ኖርማል ከሆነ ከ70 እስከ 90 ድረስ ቢሆን ኖርማል ነው። ግን ከዛ አልፎ ከ126 በላይ ከሆነ ግን ቁጥሩ ያ ሰው ዳያቤቲክ ሆኗል ማለት ነው። እንደገናም ደግሞ ከሶስቱ ሜን ምግቦች ከቁርሳችን ወይም ከምሳችን እንደገናም ደግሞ ወይም ከራታችን ጋር አንዱን የመጀመሪያ ጉርሻ ቆጥረን ሰዓት ቆጥረን ያንን 2 ሰዓት ከሆነ በኋላ እንደገና መልሰን ደማችን ብለካው ስኳሩ መጠን ያ ከፍተኛው ቁጥር ከ189 በታች መሆን አለበት ያ ሰው ኖርማል ነው ማለት ካልብ ከዛም ለልስ ይችላል። ከዛ በላይ ከሆነ ግን ዳግኖሲስ ነው ማለት ነው፣ ታይፕ 2 ዳያቤቲክ ሆኗል ማለት ነው። ከዛም ባሻገር ደግሞ በሶስት ወር ውስጥ ደግሞ በዛ ዊንዶ ውስጥ ደግሞ በደም ውስጥ ደግሞ የነበረው የስኳር ታሪክ ደግሞ የምናይበት ደግሞ ኤ1ሲ የሚባል ሌቭል አለ። እሱ ራሱ ትልቅ የዳግኖሲስ መሳሪያ ነው። ከ6.5 በላይ እና ከ7 በላይ ከሆነ ያ ሰው ክሊኒካሊ ታይፕ 2 ዳያቤቲክስ ሆኗል ማለት ነው። ግን ወንጭ
ይሄ ወነ በመክንያት ምንድነው ኢንሱሊን የሚቻለው ያክል ጣፊያችን እየፈጠረ ወይም ፓንክራታችን እየሰራ የስኳሩን መጠን ወደ ሴል ውስጥ ያስገባ ቢሞክርም እንኳን ሴሎቻችን ከዚህ በላይ ሌላ ግሉኮስ አንጨምርም አናስገባም የሚል ነገር ሬዚስታንስ ላላቸው እንደገና የሚቻለውን ያርግና መጨረሻ ላይ ከኢንሱሊን ቁጥር ውጪ ሆና ስኳሩ እየጨመራል። እዛን ጊዜ ነው ሜዲካሉ ዓለም አይደንቲፋይ አድርጎ ታይፕ 2 ዳያቤቲክ መሆናችን የምናውቀው። አስቀድሞ ግን ይሄ የኢንሱሊኑ መጠን ቢታወቅ ኖሮ ከነጭራሹ ወደ ዳያቤቲክ ሳንገባ መፍትሄ ይበጅ ነበር። ለዚህ ነው የሚቀጥለው ሳምንት በዚህ በፋስቲንግ ውስጥ እንዴት ይህንን ፕሮሰስ ሪቨርስ ማድረግ እንደሚቻል አሁንም ራሱ ዌይት ሉስ እናደረግ አክቹዋሊ እየሆነ ያለው ነገር ለኢንሱሊን መጠን አንደኛ የቀነሰ ይመጣል። በቀነሰ ቁጥር ደግሞ ሴሎቻችን ውስጥ ያለውን ፋት መጠቀም ስለምንጀምር ብዙ ጊዜ ምንበላውን ምግብ በትንሽ ኢንሱሊን ተመልሶ የመግባት ነገር ስለሚኖር የዛን ጊዜ ሴንሲቲቪቲ ሬዚስታንሱ ያቆምና ለኢንሱሊን ሴንሲቲቭ መሆን ይጀምራል፣ መታዘዝ ይጀምራል ሴሎቻችን ማለት ነው። የዛን ጊዜ ራሱ ዲዩስ ፕሮሰሱ መርገብ ይጀምራል። እሱን የሚቀጥለው ሳምንት በደንብ አድርጌ ዲስከስ አድርግላችኋለሁ። ወደ እሱ አልግባ ብዙ ጊዜ ስለሚፈጅብኝ፣ ዋናው ትኩረቴ ዌይትን ማኔጅ ከማድረግ አንጻር ስለሆነ ከዚህ የተነሳ ወገኖቼ ይሄ የኢንሱሊን ነገር ለመሆኑ ዌይት ጌን እንዲያደርግ ምክንያት ከሆነ በምን እናውቀዋለን? ኤቪደንሱ ምንድን ነው ብለን ብንል ኤቪደንስ አለው። ያ ኤቪደንስ ምንድን ነው? ለምሳሌ አንድ የተሰራ ጥናት ነበር፣ ይህን ብታዩ ደስ ይለኛል። ኖርማል የሆኑ ሊን የሆኑ ሰዎች እና ኦቢስ የሆኑ ሰዎች ጠዋት የብለድ ፋስቲንግ ግሉኮሳቸው ኢንሱሊናቸው ሲለካ ብዙ ጊዜ ኦቢስ የሆኑ ሰዎች በጣም ከፍተኛ የኢንሱሊን መጠን እንዳላቸው ይታያል። እዚህ ላይ ምግብ እንኳን ሳንበላ ጠዋት ላይ ያለን ሌላ ደግሞ ገና ቁርሳችን እንደበላ ደግሞ ከአንሳ በኋላ ደግሞ ምን ያክል ስካይፕ በጣም ዠቅ ብሎ እንደሚወጣ ይሁ እንግዲህ ተመልከቱ። አሁን የከፍሎ የምታዩት የኦቢስ ሰው ነው። ሊን ደግሞ የሆኑ ሰዎች በጣም ከፍ አይልም የኢንሱሊን መጠን እና ኖርማል የሆነ ሌቭል ነው ቢፈጠርም እና እንደዚህ ስካይሮኬት የሚሆን ነገር አናይም። ሌላው ደግሞ ኤቪደንስ ሆኖ የምናየው ደግሞ ታይፕ 2 ዳያቤቲክስ ሆነው ኢንሱሊን መውሰድ የሚገባቸው ሆነው የኢንሱሊን ተራፒ የሚወስዱ ሰዎች ደግሞ እንደዚህ ሆኖ እናይ ነው እና ኢንሱሊን መጠናቸው ምክንያቱም አንዴ በአንድ ሌቭል እንጀምርላቸው እና ከዛ ያበቂ ሳይሆን ሲቀር ለምሳሌ ዛሬ 10 ዩኒት ከወሰዱ በየቁርስ ሰዓቱ በየምሳ ሰዓቱ እንደገና ሎንግ አክቲንጎች አሉ በረጅም ጊዜ የሚጠቀሙ እንደገናም ደግሞ ሾርት አክቲንግም አለ የስኳር መጠንን እንዳይዛባ የሚያደርግ። ስለዚህ ምን እያደረግን ነው ማለት ነው? ሰውነት ከሚያበርተውን በላይ ደግሞ የበለጠ ኢንሱሊን በመስጠት ያለውን ስኳር በሙሉ ወደ ሰውነት እንዲያስገባ በማድረግ ማለት ነው። ከዚህ የተነሳ ያን ስኳር እየወሰደ ወደ ፋት ለሚለውጠው ዌይት መጨመራችን አይቀርም እና ይሄ ራሱ በተራፒ ደረጃ አሁን ሰውነታችን የሚያመርተው ኢንሱሊን አይደለም፣ እኛ ራሳችን ከውጪ በመድኃኒት መልኩ የምንሰጠው ሰው ሰራሽ ኢንሱሊን ነው። ስለዚህ ይሄ ራሱ ሰውነታችንን ክብደት እንዴት እየጨመረው እንደሚመጣ እናያለን። ከዛም በተረፈ ደግሞ ሌላም የተሰራ ጥናት አለ። እዚህ ላይ እንደምናየው እዚህ ላይ የምታዩት በጣም በነጫጮቹ ተለቅሎ የምታዩቸው ከፍተኛ የኢንሱሊን መጠን ተራፒ የሚወስዱ ናቸው። እንደገና በጥቁሩ ደግሞ የምታዩት ደግሞ በአነስተኛ ሞዴሬት የሆነ ኮንቬንሽናል ምንለው የዛን አይነት የሚወስዱ ናቸው። እና እንግዲህ አስቡ ተመልከቱ፣ አሁን እዚህ ላይ ምን አይነት ፎሎአፕ ስናደርግ መጀመሪያው ዓመት፣ ሁለተኛው ዓመት፣ ሶስተኛው ዓመት፣ አራተኛው ዓመት እስከ ዘጠኝ ዓመት ድረስ ፎሎአፕ የተደረጉ ሰዎች አሉ። በዚህ ሪሰርች መሰረት ወደ ዲሲሲቲ የሚባል ትራያል ነው የተሰራ እንትን ነው እና ሁለቱንም ጾታ ያጠቃላል እና በሁለቱም ጾታ ላይ ያለውን ኢምፓክት ነው እዚህ ላይ የምናየው። እና እንግዲህ አስቡ ከፍተኛ ኢንሱሊን በሰጠናቸው ቁጥር በሚያስገርም መንገድ ምን ያክል ፐርሰንቴጅ 10% 20% 30% ዌይት ጌን እንዳደረጉ ታያላችሁ እዚህ ላይ። የመጨረሻው ወደ 30% ያክል በ9 ዓመት ውስጥ ፎሎ አፕ ተደርጎ ቀላል አለም ከነበረው ወይ 30% መጨመር ማለት ስናት ኢዚ። ለምሳሌ 100 ፓውንድ ብንሆን 30 ፓውንድ ብንጨምር ከ9 ዓመት ላይ 130 እንሆናለን ማለት ነው። እንግዲህ 200 ከሆን ደግሞ ወደ 60 ፓውንድ ጨመርን ማለት ነው። እንግዲህ ይሄ የሚያሳየው ነገር ሁሉ ምን ያክል ኢንሱሊን በሰውነታችን ላይ ያለውን ተጽዕኖ ነው የሚያሳየን እንግዲህ እዚህ ላይ እንደምናየው። እና ቀላል ጉዳይ አይደለም። ሌላው ደግሞ አንድ የተደረገ ጥናት አለ። እሱም ደግሞ እንደዚሁ ታይፕ 2 ዳያቤቲክስ ላይ የተደረገ ጥናት ነው። እነዚህም ኮንቬንሽናል የሆነ ወይም ደግሞ በተለምዶ ኖርማል የሚሰጡ እና ግን አላማ ተብሎ ደግሞ ከፍተኛ የሆነ ኢንሱሊን የሰጣቸው ደግሞ ትሪት የሚደረጉ ነበሩ። በሁለቱ መካከል አይታችሁ በኪሎግራም ተለክቶ ምን ያክል ዌይት ጌን እንዳደረጉ እስከ 7.5 እስከ 6.1 ድረስ ኪሎግራም ድረስ ዌይት ጌን እንዳደረጉ። እንግዲህ ቀላል ለውጥ አይደለም። ስለዚህ ይሄ ሁሉ የሚያሳየን ምንድን ነው? እንግዲህ ይሄ ሁሉ የሚያሳየን ምን ያክል ኢንሱሊን በሰውነታችን ክብደት መጨመር ላይ ትልቅ አስተዋጽኦ እያደረገ እንዳለ ነው። እንግዲህ ቀደም እንዳልኳችሁ
ረሃብ መቋጠስ ላልተቻለ የሰውነታችንን ሴት ቦዲ ዌት መቋጠስ ላልተቻለ ምክንያቱም በማከር ከቢሃይንድ ዘ ስክሪን ቢሃይንድ ከመጋረጃ ጀርባ የሚሰራ በሰውነታችን ውስጥ ይሄ ኢንሱሊን ነው። ስለዚህ ይሄ ኢንሱሊን ሜጀርሊ በቃ በከፍተኛ ሚና የሚጫወተው ይሄ የፋተኒንግ የሆነ ሆርሞን ወይም ደግሞ ኢንሱሊን የሚባለው ነው። እሱን ለጥቅም ልናውለው እንችላለን። በጣም አስፈላጊ የሆነ ሆርሞን ነው። ያለ እሱ ሰርቫይ ማድረግ አንችልም። እሱ ብቻም ሳይሆን አንዳንድ ጊዜ የዚህ ኢንሱሊን ራሱ ከፍ ማለት አንዳንድ ጊዜ የሚገርማችሁ ነገር በሰውነታችን ላይ ኪድኒያችን ጨው የጨውን መጠን እንኳን እንደፈለገ እንዳያወጣ ውሃን በደም እንዳያወጣ ያንን ነገር መልሶ ሪአብዞርብ ያደርግና በሰውነታችን ውስጥ ራሱ ብዙ ውሃ እንዲከማች የሚያደርግና የውሃ ክብደት ራሱ የወተር ዌይት ራሱ ከፍ እንዲል የሚያደርግ ነው እና የኢንሱሊን መጨመር ከብዙ ሲስተሞች ጋር በጣም በጣም በጥብቅ የተገናኘ በቀጥታ የተገናኘ መሆኑን እናየዋለን። ከዛ በተረፈ ሌላው ይህንን ለማረጋገጥ የተሰራው ሙከራ ታይፕ 2 ዳያቤቲክስ ሆነው ገና መድኃኒት የማይወስዱ ኢንሱሊን የማይወስዱ ግን በመድኃኒት ኃይል ምን ቆ ለምሳሌ ሜትፎርማን የሚወስዱ አሉ። የተለያየ መድኃኒት የሚወስዱ አሉ። አንዳንዶቹ መድኃኒቶች ግን ዋና ስራቸው ሜካኒዝማቸው እንዴት ነው? ጣፊያችን የበለጠ ኢንሱሊን እንዲያመርት በመርዳት ነው የሚሆነው እና እንደዛ አይነት መድኃኒቶች ከሆኑ አብዛኛዎቹ እንደዚ አይነት መድኃኒቶች ዌይት ጌን ማድረጋቸው እንደ ሳይድ ኢፌክት ለበሽተኞቻችን የምንነግረው ሆኖ እናገኘዋለን። እና እስቲ ይህንን ግራፍ አብረን እንየው። እንግዲህ እዚህ ላይ እንደምናየው ሜትፎርማ የሚባለው መድኃኒት ሁላችንም ገና ዳያቤቲክስ የሆኑ ሰዎች እንደምናውቀው መጀመሪያ የሚታዘዝላቸው ይሄ ሜትፎርማ ነው ወይም ደግሞ ይሄ ግሉኮፋጅ የሚባለው መድኃኒት ነው። እሱ እንደምታዩት ስራው ወደ የሴሎቹ ሄዶ ኢንሱሊን ሲመጣ ባካችሁ ታዘዙ የሚል ሴንሲቲቪቲ እንዲጨምር የሚረዳ ነው አንዱ ስራው። ከዚህ የተነሳ ብዙ በሰውነታችን ያለውን ጣፊያችን ውስጥ ብዙ ኢንሱሊን እንዲመረት የሚያበረክት ስላልሆነ አይታችሁ እንደሆነ በዚህ ነጥብ ላይ በቃ አረንጓዴ ሆኖ የምታዩት በሙሉ ኖርማል ነው። ምንም ዌይት ጌን ማድረግ ያለ ግን እዚህ ጋር የምታዩት ደግሞ እንደዚህ ሰልፋኖ ዩሪያ የሚባሉት ደግሞ አንድ ካታጎሪያቸው ደግሞ አንድና ትልቁ ስራቸው በፓንክሪያቲክ ኦርጋናችን ጋር ሄደው ቤታ የሚባሉትን ይህንን ኢንሱሊን የሚያመርቱትን ሴሎችን እነሱ ማነቃቃትና ብዙ እንዲያመርቱ መርዳት ነው ዋና ሜካኒዝማቸው። እና ከነዚህ መድኃኒቶች እዛ ላይ የምታዩት አለ ግሊብራይድ ይባላል። ይህ ግሊብራይድ ማይክሮኔስ ነው የሚባለው ብራንድ ኔሙ። እንደገና ሌሎችም ደግሞ አሉ በዚሁ ካታጎሪ ያሉ እንደ ግሊምፕራይድ፣ ግሊፕዛይ ደግሞ እንደ ግሎ ኮንትሮል እና እንደ አሚሪል የሚባሉ ደግሞ በብራንድ ኔም ያሉ አሉና እነዚህ የመሳሰሉ መድኃኒቶች የኢንሱሊን መጠንን በሰውነታችን ስለሚጨምሩ ከዚህ የተነሳ እንደሚገባ ወይታቸውን ሊቆጣጠሩ አልቻሉም በሽተኞቻቸው። ስለዚህ ይህንን ራሱ እንግዲህ ካውንተር ትራክቲቭ ነው። ሰው ታይፕ 2 ዳያቤቲስ ትሪት እያደረግ ነው። ዌይት ደግሞ ጌን ካደረገ ዌይት ጌን በማድረጉ ብቻ በውስጡ ያለውን ፕሮሰስ ራሱ እንዴት እንደሆነ አስቡ። የበለጠ ወርስ ያደርገዋል እንጂ ብዙ ከሁሉ ከሳይድ ኢፌክት እንደው ባይጠፋ ዌይት ጌን እንዴት የዳያቤቲክ መድኃኒት እንደ ሳይድ ኢፌክት ሊሆን ይችላል? በጣም የሚገርም ምክንያቱም ዋናው ትልቁ ነገር ይህንን ኢንሱሊን መጠኑን ከፍ ስለሚያደርግ ነው በቃ ይሆሉ። እና አንዳንድ መድኃኒቶች ግን ኢንሱሊን ለምሳሌ አሁን የተለያዩ መድኃኒቶች አሉ ጨጓራችን አንጀታችን ላይ ቆዩና ብዙ ካርቦሃይድሬት አብዞርብ እንዳይሆን የሚከላከሉ አሉ። እንደነዚህ አይነት መድኃኒቶች አሁን በተዘዋዋሪ ብዙ ግሉኮስ በደማችን ውስጥ እንዳይገባ ስለሚከለክሉ ብዙ ግሉኮስ ከሌለ ልክ ፋስት እንደማድረግ ነው የሚቆጠረው። ኢንሱሊን በምን ምን ያደርጋል? ስኳር ከሌለ ኢንሱሊን ሊፈጠር አይችልም። ስለዚህ ሰውነታችን ሪስፖንድ የሚያደርገው ደማችን ላይ የስኳር መጠን ከፍ ማለቱን ሴንስ ካደረገ በኋላ ነው። ስለዚህ ያ ስለማይሆን በእንደዚህ አይነት መንገድ ሰዎች ደግሞ በሌላው አቅጣጫ ደግሞ ዌት ሉዝ የሚያደርጉ አሉ። አንዳንዱ የዳቤት መድኃኒት ደግሞ ዌት ሉዝ ማድረግ ነው። መቼም ጥሩ ፖዚቲቭ የሆነ ሳይን ነው። በጣም ቆንጆ ነው። ስለዚህ በዚህ በመሳሰሉ የመጨረሻ ደግሞ የዚህ የኢንሱሊን ሰውን ማዳበር ሰውን ማፋፋትና ሰውን ኦቨርዌት የማድረጉ ትልቁ ፓወር ደግሞ የታየው ደግሞ በ1922 ይሄ ኢንሱሊን የሚባለው በማኑፋክቸር በሰው ሰራሽ መንገድ መሰራ ከተጀመረ በኋላ ስፔሻሊ ታይፕ 1 የሆኑ ዳያቤቲክ የሆኑ ሰዎች ራሳቸው የሰውነታቸው ራሱ ኢሚዩን ሲስተም ያንን ኢንሱሊን የሚያመርተውን ቤታ ሴል አታክ ስለሚያደርግ ስለሚያጠቃውና ስለሚገለው በቂ ኢንሱሊን የላቸውም። ስለዚህ ምንም እንኳን ምግብ ቢበሉም ምግቡ በቃ የትየለሌ
ሰውነታቸው ውስጥ ይጨምራል እንጂ ያንን ወደ ሰውነታቸው የሚያስገባ ስለዚህ ምርጫ ስለሌለው ሰውነታቸው ምን እንደሚያደርገው ያለውን ፋት ሁሉ ያቀለጠ ወደ ኢነርጂ እየለወጠ ያንን ነገር ለኢነርጂ ይጠቀማል። ከዚህ የተነሳ እነዚህ ታይፕ 1 ዳያቤቲክስ ያለ ኢንሱሊን ሰውነታቸው ክስት ብሎ መጨረሻ ላይ እንደውም ኦርጋናቸው ፕሮቲናቸው ሁሉ ብዙ ኦርጋኖቻችን ከፕሮቲን የተሰራው ያን ሁሉ ነገር እየተጠቀመ ሰውነቱ ራሱ በራሱ እየበላ ያ ሰው ወደ ሞት ይዳርገዋል። እና እዚህ አሁን እዚህ ፒክቸር ላይ ባሳያችሁ እቺ ጻል ልጅ ፒክቸር ላይ ተወሰደው በ1902 ዓ.ም ነው በኢሮፓን አቆጣጠር። አይታችሁ እንደሆነ በሌት በኩል እንዴት ቀጭን ከሲታ እንደነበረች በቀታይ ፖናጅ ግን ልክ ዳያቤቲክስ ይሄን ኢንሱሊን መውሰድ በጀመረችበት ጊዜ ቢፎር እና አፍተሩን ፒክቸር ብታዩት እንዴት የፋፋች ጻል እንደሆነች መልኳው እንደ ከዚህ ላይ እንደውም በጣም አሮጊት መስለው እዚህ ላይ ግን ፋፍታ እንዳተ ምንድነው የሚያሳያቸው ማለት ነው። አሁን ምን ማለት የምትበላው ምግብ ያ በአርቲፊሻል የተሰራው ኢንሱሊን ራሱ ወደ ሰውነቷ እያስገባ ሰውነቷ ደግሞ ያን ግሉኮስ በቅድም ባሳየዋችሁ ዲኖቮ ላይፖጄኔሲስ በሚባለው ፕሮሰስ ደግሞ ወደ ፋት እየቀየረ ሲቲዩዋ እንደዚህ ወፍራማ ያደረጋት ማለት ነው። ዛሬ አሁን ታይፕ 1 ዳያቤቲክስም ሆነው ኢንሱሊን የሚወስዱ ሰዎች በጣም ኦቨርዌት ናቸው በብዙ ጎዳና እና ያ ሁሉ አለ እንደ መረጃ ሆኖ እናገኘዋለን። ስለዚህ ጎኖቼ ሰውነታችን ልክ ካሎሪ ኢን ካሎሪ አውት እንደሚባለው ሆኖ አይደለም ሆኖ የተገኘው አሁን በተገኘው መረጃ መሰረት። ስለዚህ ሰውነታችን ልክ እንደ ፈርስት ቲዮሪ ኦፍ ቴርሞዳይናሚክስ የሚባለው ልክ በአንድ ሲስተም ውስጥ እንዳለ በቃ የምታስገባው ኢነርጂ ይገባል የትም አይሄድም ከዛ መውጣት አለበት የሚወጣው ከበለጠ የሚገባው ካነሰ ያለውን የተጠራቀመውን ሉስ ለምታረግ ወይት ይቀንሳል የሚል አይነት ነገር ነው እየሰማን እስከዛ ይኖር ነው። አሁን ግን ደግሞ ኖ የሰው ሲስተም የሰው ፊዚዮሎጂ አንድ ሲስተም አይደለም። በአንድ ሲስተም ውስጥ በርግጥ ኢነርጂ ዲስትሮይ አይሆንም አይጠፋም ኢነርጂ ደግሞ ክሬት አይደረግም የገባው ነው የሚወጣው የገባው ነው የሚቀየረው ካልወጣ አለ ማለት ነው ከወጣ ደግሞ ሄዷ ማለት ነው። በእንደዚህ ያለ መልኩ ካልኩሌት አይደረግም። ስለዚህ ለመሆን በርግጥ በትክክለኛ መንገድ በሰውታችን እየሆነ ያለው ነገር ምንድነው ብለን ስንል ይሄ በጣም ዶክተር ፋንግ ይባላል በጣም በኒትሪሽን ጥናት በማድረግበት ጊዜ ብዙኑ ትምህርት መማረው ከዚህ ሰው ነበርና በጣም ብዙ ነገር ሳስልጥኖኛል መቼም በጣም የሚያስገርም በካናዳ ውስጥ የሚኖር ኒፍሎጂስት ነው በጣም ሳይንቲስት ነው ብዙ ይሄንን ግራውንድ ብሬኪንግ የሆነ ሪሰርች እየሰራ ያለ ነው። ይሄ አንዱ ከሚሰሩት አንዱ ነውና ዛሬ በተለያየ ዲሲፕሊን ውስጥ የሚያስገርም ስራ እየሰሩ ያሉ ሳይንቲስቶች አሉና ይሄንን ሞዴል አንድ ቀን ሲያ ራበት አይቼ በጣም ልቤ ስለነካኝ በጣም ስለተደነቅኩበት ነው እናንተ ያመጣሁት። እንግዲህ አስቡት አሁን እናንተ ሊቨራችሁ የምትጨማሪ ኤክሰስ ካሎሪ ካለ ወደ ግላይኮጅን ለውጦ ፍሪጅ ውስጥ እንደምታስቀምጡት ምግብ ቆጠሩ ከዚህ በላይ ይሞላና ፍሪጁን ደግሞ ከዛ በላይ ከሆነ ያው ትራፊኩ እንደምታዩት በል እንግዲህ ወደ ፋትሴል ግባ ብሎ ልክ ዲፍሪዘር ውስጥ እንደምንከተው ማለት ነው። ዲፍሪዘሩ እንግዲህ ፋትሴላችን ማሰብ ይችላልላችሁ ምንም እንኳን ካሎሪ ቢገባም ሰውነታችን አያወጣው ምንም በንቀሳቀስ የበለጠ ሜታቦሊክ ሬቱን ይቀንስና ያለውን ከምግብ የምናገኘው ፋት ቀጥታ ወደ ፋት ካሎሪ ወደ ፋት እየለወጠ ያጠራቅመዋል። በቃ ይሄ ፋትሴላችን ማጠራቀሚያ ልክ የለውም በቃ እስከሰጠነው ድረስ ያለመጠል ያጠርቀሙ ይችላል። ግላይኮጅን በርግጥ ሊቨራችን ውስጥ የምናቀው ስኳር ነው ሹገር ነው እንደ ግሉኮሱ ተቀጣጥሎ ብዙ ግሉኮሶች በአንድ ላይ ስናገኛቸው የምናርገው ግላይኮጅን ማለት እንግዲህ መጀመሪያ የበላነው ምግብ ተፈይቶ ያንን ተቀጠቀምን በኋላ መጀመሪያ ከረሃብ ከጀመረን በኋላ የመጀመሪያው ረሃብ ግዶር ብናረገው ሰውነታችን ዲግ የሚያርገው ይሄ ግላይኮጅን የሚባለውን ክፍል ነው። እሱን ግላይኮጅኑን በርን እያደረገ ወደ ግሉኮስ እየለወጠ ለሰውነታችን የምንጠቀምበት ነገር ያደርገዋል። ይሄ ነው ወሳኝ ነገር። ግን ያን ነገር ማድረግ ካልቻለ ግን ምንድን ነው ግላይኮጅኑ ማንጠቀምም ፋት ሴሉንም ማንጠቀምም እንዲሁ እያልን ብቻ እንቆ እያለ ማለት ነው። ምንም ያክል እንኳን ጥረብ ብናደርግ ውጤት ያላመጣ ነው ከዚህ ሆርሞን የተነሳ ነው። እዚህ ላይ እንደምናየው የምንበላው ይገባል። ይሄ ኢንሱሊን በጣም ፋትኒንግ ኢንሱሊን ነው እንደምታዩት ከዛ ደግሞ ቀርታ ወደ ኦቢሲቲ የሚያጋልጥ ሆኖ ይገኛል ማለት ነው። ስለዚህ ወገኖቼ ሁለት አሁን እንግዲህ ይሄን በዚህ በአዲሱ በሆርሞን ፕሪንሲፕል ይሄ ኢንሱሊን ከሆነ ትልቁ ነገር ስለዚህ ይሄን ኢንሱሊን እንዴት ነው ታዲያ ሎም እናደርገው? ሁለት መፍትሄ ያመጡት አንደኛው ነገር ብዙ ጊዜ ያታችሁ እንደሆነ ካሎሪ ኢን ካሎሪ አውት ነው ሲምፕል ይመስላል። ይሄ ካሎሪ የሚሉት እንግዲህ ከፋትም አገኘው ከፕሮቲንም አገኘው ከካርቦሃይድሬትም አገኘው ካሎሪ ነው በቃ አለቀ። ብዙ ካሎሪ ባስገባ ቁጥር እሱን ካላቃጠልከው ዌት ጌን ማድረግ አይቀርም።
እንደገና ደግሞ እሱን ካሎሪ ከየትኛው ማገኝ? ከፋትም ማገኝ፣ ከካርቦሃይድራትም ማገኝ፣ ከፕሮቲንም ማገኝ? እሱን ባነስተኛ መንገድ ካረክና ደግሞ ብዙ ደግሞ ካቃጠልክ ደግሞ ሰውነት ምርጫ ስለሌለው ያለውን ነገር ያቃጠለ ዌት ሉስ ታደርጋለ። ግን አክቹዋሉ ግን እንደዛ አይደለም። ብዙ ሰው ሞክሮ እንደነገርኳችሁ 97% ፌሊየር ነው በዛ መንገድ ያገኘነው። እንግዲህ ለዚያም ሁለት መፍትሄ ተገኘ። አንዱ ሁሉም አይነት ምግብ ከነዚህ ማይክሮ ኒውትሪየንት ካልኳችሁ ከዚህ ከካርቦሃይድሬት ከፋት እና ከፕሮቲን ካርቦሃይድሬት ኢንሱሊንን ከፍ የማድረግ ጣፊያቸውም ደግሞ ፓንክሪያቲክ ቤታ ሴላችን ይህንም ኢንሱሊን እንዲያመርት የሚያበረታታ ሆኖ ተገኝቷል። በዛ በሁለተኛ ደረጃ ደግሞ ፕሮቲን ደግሞ በተወሰነ መጠን ብዙ ባይሆንም በተወሰነ መጠን ግን ደግሞ ፋት ደግሞ በምንም ጎዳና በምንም ሁኔታ ብዙ ጊዜ ለረጅም ጊዜ 35 እና 50 ዓመት ሙሉ ሎ ፋት ኢቭን ሰው ሁሉ በቃ ሆነ ይሄ የምግብ ኢንዱስትሪው ተቀላላ ሎ ፋት በቃ ሁሉ ሎ ፋት ኮንድረስ ሴፍ ነው ይላል። ዝም ብለን ስንል ነበር። ግን ይኸው ሰው ተመልከቱ እንግዲህ አገሩ በሙሉ ተቀላላ ወደ ኦቢሲቲ ችግር ውስጥ ገባ። ህጻናቶቻችን ሳይቀሩ ልጆቻችን ሳይቀሩ በእንደዚህ አይነት ችግር ውስጥ ወደቁ። ስለዚህ ዛሬ መፍትሄው ተገኝቷል። መፍትሄውን እናሳካለን አሁን። ስለዚህ አሁን ንግርኳችሁ ያለው ሁሉ ነገሮች ናቸው። ምን አይነት ምግብ ነው ምን በላው? ከዛ ደግሞ ሁሉ ምግብ አንድ አይነት አይደለም፣ ሁሉን ካሎሪ አንድ አይነት አይደለም። ሁለተኛ ነገር ደግሞ ምን በላበት ሰዓት መቼ ነው ምን በላው? ሁለቱ ወሳኝ ጥያቄዎች መልስ አገኙ ማለት ነው። ስለዚህ አሁን ምን እናርግ? አንደኛ ነገር ካርቦሃይድሬትን ከምግብ ፖርሽኖች አሁን አይተን ጆነ ዲፓርትመንት ኦፍ አግሪካልቸር ነው እንግዲህ ይሄንን የፉድ ፒራሚድ የሚያወጣው። አይታችሁ እንደሆነ ፉድ ፒራሚዱ እናንተ አያችሁ ፉድ ፒራሚድ ባይ ሚኒስትሪ ኦፍ አግሪካልቸር ብላችሁ ብትሉ ጉግል አድርጋችሁ እዩት። ከታች በየቀኑ ትበላት ብሉት ብሎ ሰጀስት ያደረጉት ነገር በሙሉ ጠቅላላ ብታዩ ራይሱ ብሬዱ በሙሉ ጠቅላላ ኢቭን አሁን ራሱ ይሄ መላሰስ ብራውን ከለር ያለው መላሰስ ከነጩ ዱቄት ጋር የቀላቀሉ በቃ ይሄ ዊት ብሬድ ነው እያሉ ይሰጡናል። በቃ ምንም ግን በቃ ምንም ይሄን ገንዘብ ስላለበት ለራሳቸው ጥቅምና ፕሮፊት ሲሉ ብዙ አይነት ሰዎችን ክራይስ ውስጥ የከተቱ ነው ያሉት። እንግዲህ ኢማጂን እና ይሄ ሁሉ ነገር ከባድ ነገር ነው እየሆነ ያለው። ስለዚህ ካርቦሃይድሬትን ሆል ግሬኑ ራሱ ከተገኘ ገና ፋብሪካ ውስጥ ገብቶ ፕሮሰስ ያልሆነ ካርቦሃይድሬት ከሆነ በትክክል እንጠቀምበት እንችላለን። እሱን ግን ለማግኘት ብዙ ጥናት ማድረግ ያስፈልጋል። አሁን ምክንያቱም አሁን ራሱ ስፔሻል ድሮ እየፈጨን በመፍጫ እንደዚህ እያደረግን አትስ ግሬን ነው ስንበላውም ዳቦ ጋግረነውም አንጀታችን ብዙ ይቆያል። አሁን ግን በቃ የተፈጠረው የሚፈጭበት ራሱ መፍጫ ራሱ በጣም ጥቃቅን ፓውደር ከማድረጉ የተነሳ ዱቄቱን እንኳን በአየር ላይ የበትኑት ወደ መሬት እንኳን አይዘግጥም። እዛው አየር ላይ የሚሳፈው በጣም በጣም ትናንሽ ከሆኑ ፓውደር ከመሆኑ የተነሳ ያ ምን አይነት ባህሪ ያመጣል ስላችሁ፣ በዳቦም አድርጉት፣ ኬክም ስሩት፣ ወዲያው በልታችሁት አንጀታችሁ ጋር ከደረሰ በኋላ ወዲያው ነው ወደ ደማችሁ የሚመጠጠው። በቃ ብዙ ጊዜ አይፈጭም። በቃ ያንን ነገር ዳጀስት አድርጎ ወደ ደም ለመላክ አቤት አፈጣጠኑ። ስለዚህ የዳጀሽን ሞቲሊቲ ፈጣን ያደርጋል። በቃ ይሄ የዳጀሽን ፍጥነት ይጨምራል። ያጨመረ ማለት ደግሞ በበላንበት ሌላ ጊዜ 40 ደቂቃም ቆይተ ምናምን ገና ስኳር እስኪሆን ድረስ አለ። አሁን ግን ገና እንደበላን ሹገር ሀይ እንሆናለን። በቃ ይህ ምክንያቱም ካርቦሃይድሬቱ ወዲያውኑ ወደ ግሉኮስ ተቀይሮ ወደ ብለዳችን ወይ ደግሞ ደማችን ያገኘዋል። ወዲያውኑ ግሉኮስ መፈጠር ይጀምራል። ግሉኮሱ እያነሳ ያደርጋል። እስቲ አስቡት አሁን the most important meal of the day ተብሎ ብሬክፋስትን እንደ ጉድ ይነገር ነበር። አሁን የሲሪያል ካምፓኒዎች አንዳንድ የምግብ ማኑፋክቸሮች በቃ ሰው ሁሉ ጠዋት ቁርስ ካልበላ እንደሚሞት አይነት ሁሉ ምንም አንሆንም ቁርስ አልበላንም ብቻ ነው የሚባለው። ዳስ እና ያንን ስናደርግ ተጣድፈን ስለምንወጣ ደግሞ ለቁርሱ ላይ ያቀረቡልን ደግሞ ምርጫ ደግሞ ምንድን ነው? በቃ ዶናቱን፣ ስኳራማ ነገሮችን፣ በጣም ብዙ ሃይ ስታርች የሆኑ ነገሮችን፣ ካርቦሃይድሮቶችን ነው አብዛኛ አቬሌብል ይሆንልን። እሱን እንጠቀማለን። ገና ማታ በልተን ፋስት እያደረግን ቆይተን ሰውነታችን ምግብ ስላላገኘ ግላይኮጂናችን እየተጠቀመ ትንሽ ደግሞ እረፍት የምንሰጠው ፋታችን ማቅለጥ ሳይጀምር በላዩ ላይ ደግሞ የማይጠቅም ምግብ እንጨምርበታለን። ወዲያውኑ ኢንሱሊን ይፈጠራል። በምን አድርገን በምን ሁኔታና በምን አይነት አጋጣሚ ዌት ሉዝ እናደርግ እንችላለን? በፍጹም አይቻልም። በፍጹም ኢትስ ኢምፖሲብል በዚህ አይነት ሁኔታ ውስጥ ካደረግን። ስለዚህ የምንበላው ምግብ ስለዚህ ምንድን ነው? አሁን የምግቡ ፒራሚድ አሁን ብታዩት በላይ ላይ ያለው ማለት ነው፣ በየወሩ ብትበሉ ጥሩ ነው፣ በየሳምንቱ ብትበሉ ጥሩ ነው የተባሉት ፕሮቲን ነክ ነገሮች እና ፋት ነክ ነገሮችማ በወር አንድ ጊዜም ከበላችሁ እንደውም በሳምንት አንድ ጊዜ ከበላችሁ በሁለት ሳምንት ከበላችሁ ይበቃል ወደሚል አይነት ኮንክሉዥን ደርሰዋል። እና ይሄ ነገር ትክክል አይነት ፒክቸር የለውም።
ሲጀመር እንትን የዲፓርትመንት ኦፍ አግሪካልቸር እንዴት አርጎ ነው የዚህን የጤናን የኒትሪሽን ጋይድላይን እንዲያወጣ ኦቶሪቲ ያገኘው? እሱን አላውቅም። እኔም ብትጠይቁኝ ማውቀው ነገር የለኝም። ግን በጣም የሚገርማችሁ ነገር ፖይንቱን አለም ሰዎች ያንን እንደ ኦቶሪቲ ተከትለው ክራይሲስ ውስጥ እየገቡ ነው። ዛሬ ግን በዚህ መልኩ ነው የምንቀይረው። ስለዚህ ምንድን ነው ይህንን ወደዚህ መስመር ላምጣላችሁና ምን ብዬ እንደማወር የሰራውን ሪሰርች ላሳያችሁ ነው። አሁን እንግዲህ እንደምታዩት እዚህ ላይ የተለያየ ምግብ ካታጎሪዎች እንደ በተር አይነቶቹ፣ ኦሊቭ ኦይል አይነቶቹ፣ እንደ ቤከን የተለያየ አይነቶቹ ኦርጋኒክ የሆኑ ፋቶች ብዙ አይነት የኢንሱሊንን መጠን ከፍ አያደርጉም። አይታችሁ እንደሆነ እንደ ፓንኬክ አይነት ያለውን ነገር ብታዩ፣ እንደ ጄሊ ቢንስ አይነቶች፣ እንደ ቤክድ ቢንስ አይነቶች ብታዩ በሙሉ እነዚህ ሁሉ ሬዝንስ፣ ፓስታ በሙሉ ብታዩቸው በሙሉ የኢንሱሊን ሌቭል ከሚገባው በላይ ነው ከፍ የሚያደርገው። እና እንደዚህ አይነት ሆኖ እናገኘዋል እንግዲህ ማይንድ ዩ። እና አሁን ካሎሪ ሁሉ አንድ አይነት አይደለም ወደሚል መጣል። ካሎሪ ሁሉ አንድ አይነት አይደለም። ለዚህ ነው ካሎሪክ ኢን ካሎሪክ አውት የሚለው ነገር ያልሰራው። ስለዚህ እንደ ዳቦ ነክ ነገሮችን እሱ ምንም አንሆንም፣ ሰውነታችን ማስለመድ እንችላለን። የተለያየ ፕሮሰስድ የሆኑ ካርቦሃይድሬት ያሉበት ማንኛውም በፔስትሪ ውስጥ የምናገኛቸው እነዚህ ነገሮች፣ በቸኮላት ውስጥ፣ በስኳር ውስጥ የተሰሩ የምናገኛቸው ሁሉ በኩኪሶቹ ኩኪስ እንበላለን፣ በተለያየ መንገድ ስናክ እያደረግ የምናደርጋቸው ሁሉ እሱን ነገር ቀስ እያለ ከሰውነታችን ማውጣት አለብን። በቃ እሱ ዋና ምክንያቱም እስከዛ ድረስ ኢንሱሊንን በከፍተኛ መንገድ ጃካፕ እያደረገ ወደ ላይ ከፍ እያደረገ ያገባነውን ነገር ወደ ፋት ሴል እየለወጠ ኦቨርዌት ያደረገን ኢንሱሊን ነው። ስለዚህ ኢንሱሊን ዝቅ ማድረግ ካለበት የምንበላውን ምግብ መርጥ አለ። ስለዚህ ፋት፣ አብዛኛው ጊዜ ፋት፣ አሁን እናንተ ኪቶጄኒክ ዳይት ሲባል ሰምታችሁ ታውቁ ይሆናል። ምን ማለት ነው? የምግቡ አሁን ስበሉት ፕሮቲንም ካርቦሃይድሬትም ፋትን ባለበት ሚል አብዛኛው የምንበላው ቁርስም ሆነ ምሳችንም ሆነ ራታችን አብዛኛው ከ60 እስከ 70% ፋታማ ነገር ኖ እንትን ጤናማ የሆነ ፋት ማለት ነው። እንደ አቮካዶ አይነት፣ እንደ ነትስ አይነት፣ እንደ ካሽውስ፣ እንደ ፒናትስ ብዙ አይነት ምቶች አሉ ባለፈው እንዳየ ነው። እንደገና ሳልመን አይነቶች ነገሮች እና በተለያየ መንገድ እንደ ኦሊቭ ኦይል አይነቶች ነገር፣ እንደ ኮኮናት ኦይሎች ነገር፣ እንደ ሲሰሚክ ኦይል አይነት ነገር፣ እንደ ኮኖላ ኦይል ምንጠቀም ለማብሰልኩ ምንጠቀም በነገሮች እነሱን ስንጠቀም አብዛኛው ጊዜ እንደዛ አይነት ቢሆን ፕሮቲን ደግሞ በተወሰነ መጠን ቢሆንና የካርቦሃይድሬት መጠናችን ግን ማነስ አለበት። እንደዚህ አይነት ፕሌት ነው የሚበሉት ሰዎች። እና ይህን በማድረጋቸው ውስጥ ምንድን ነው እያደረጉ ያሉት? አንደኛ በሰውነታቸው ውስጥ ብዙ ካርቦሃይድሬት ስለማይገባ ኢንሱሊናቸው ሌቭላቸው አነስተኛ ነው። ሰውነታቸው ሁሉ ፋትን በማቃጠል ፋትን ወደ ተለያየ ኤነርጂ በመቀየር ባለፈው እንዳየ ነው ሰውነታችን በኪቶሲስ ስቴጅ ይመጣ ማለት ነው። ኪቶሲስ የምትለዋን በጣም ይወዷታል። በቃ ለምንድን ነው ሰውነታችን ፋት ባለፈው እንዳልኳችሁ እንዴት ኪቶናችንን በመለኪያ እንደምንለካ አይታችኋል። እንግዲህ በእንደዚህ አይነት ዳይት የሚኖሩ ሰዎች ጠዋት ጠዋትና ማታ ኪቶን ሌላቸው ይለካሉ። እንዳልኳችሁ ኖርማሉ ከሶስት እስከ አምስት ቢሆን ኖርማል ነው። ከዛ ደግሞ ከስምንት በላይ ደግሞ ካለፈ ደግሞ አስኪ እንደሆነ ወደ ኪቶ አሲዲስ እንደሚወስደን አይተናል። ያ ደግሞ እዛ የሚያደርሰንም አለ ለታይፕ 1 ዳያቤቲክስ ናቸው ኪቶ አሲዲስ የሚያጋጥማቸው። እኛ ግን ያ ኪቶ ሌቭላችን በጨመረ ቁጥር ግን በብለዳችን መለካት እንችላለን፣ በሽንታችን መለካት እንችላለን። እሱን አሳይቻችኋል፣ ወደዛ አልመለስበትም። ቪዲዮዎቹ መከተል ይችላላችሁ። ዳንኤል ዮሐንስ ሚኒስትሪ ፌስቡክ ላይ ማግኘት ይችላላችሁ። እንዲሁም ደግሞ ዩቲዩብ ላይ እንደዚሁ 1 2 3 ፓርት 1 ፓርት 6 7 ያስተማርኩትን በሙሉ ዳንኤል ዮሐንስ ሚኒስትሪ የሚለው ዩቲዩብ ቻናል ላይ ማድርጌዋለሁ። እዛም ገብታችሁ ጾም ስትጀምሩ በተከታታይ ኢንፎርሜሽን ልታገኙ ትችላላችሁ። እና ወደዛ አልመለስበትም ጊዜ ስለሌለን። ከዚህ የተነሳ ወገኖቼ ይህንን የምንበላውን ምግብ አይነት በእንደዚህ አይነት መልኩ ማኔጅ አድርገውት ዛሬ በሰውነታቸው ላይ ያንን ሁል ጊዜ ፋትን በርን የማድረግ ስቴት ላይ ይሆናል ሰው ማለት ነው። ስለዚህ ብዙ ጊዜ ሰውነታችን ጊዜ አግኝቶ ኢንሱሊን አብዝቶ የበላነውን ነገር ሁሉ ወደ ፋት ሴል እየወሰደ ዌት መጨመር እናቆማለን ማለት ነው። ይልቁን እንደውም ሪቨርስ ይሆናል። ስለዚህ ምንድን ነው አንዱ መፍትሄ ይሄ ነው፣ ምንበላው ምግብ እንምረጥ ነው። ሌላው ደግሞ ሁለተኛ መፍትሄ ሆኖ የተገኘው ደግሞ ምንድን ነው? መጀመሪያ የምንበላበትን ጊዜ ደግሞ ስን አሁን የምንበላው ምግብ አይነት ተነጋገርን። እሱን በስፋት እናንተ ታነቡ ይችላላችሁ። ብዙ ጤናማ የሆነ ፋት ያለው ነገር አሁን ቀን ሙሉ ነት ስበላ ነው ሙሉ በቃ ካሹ አለ፣ ዋልነት አለ። እሱ ድብልቅ ያለበት ሚክስር ነት ገዝቼ ናቹራሉ በቃ አይደለም ያልተቆላውንና ጨው የሌለበትን እሱን እየቃምኩላል። ምንም የሚፈታ ነገር የለም። በቃ ሰውነቴ እሱን ለምዶታል። በቃ ምንም ፋት ይህንን ስበላ ታቶፍርም ነው
ነው ብዙ አይነት አቮካዶ በደንብ ነው ማለት ጥግ በስክድረስ አንደኛ ፋታማ ነገር ራሱ ሰውነታችሁ ቶሎ ሳቲስፋይ ስለሚያረጋችሁ ብዙ ማይነት እንትን የለም ቶሎ ሳቲስፋይ ተማላችሁ ካርብ ግን ከሆነ በቃ አሁን በልታችሁ ከሁለት ሰዓት በኋላ በቃ እንደገና ይረባችኋል አንድ ብዙ 50% እና 70% ያከው ፋታ ያለው የቀረውን ፕሮቲን እና ካርቦሃይድሬት አርጋችሁ የበላችሁት ምግብ ግን አራት ሰዓት አምስት ሰዓት ብትቆዩ ምንም ራሚ ባል ነገር አይሰማችሁም እና ይሄ ራሱ ትልቅ አድቫንቴጅ አለው ለዚህ ሰውነታችን ራሱ ፋት በርኒ ሞድ ላይ ከሆነ ባልሰጠነው ጊዜ እዛ ሞድ ላይ ስላለ ሰውነታችን ስብ እያቀለጠ ለኢነርጂ ይጠቀምበታል ቀደም እንደነገርኳችሁ ፋቲ አሲዱ ራሱ ወደ ራሱ የፋት ሴሉ ማለት ነው ራሱ ወደ ትራይግሊሰራይድና ወደ ግራሲሮል ይለወጣል እና አንድ ግማሹ ክፍል ገብቶ ሊቨራችን ውስጥ ወደ ግሉኮስ ይለወጣል ግማሹ ደግሞ ራሱ ሰውነታችን ደግሞ ፋታቱን እየተጠቀመ ኢነርጂ ይጠቀምበታል የቀረው ደግሞ ወደ ኬቶን ቦዲ ተለውጦ ደግሞ ቢያንስ ወደ አእምሯችን ይገባና 70% አእምሯችን ኢነርጂ የሚያገኘው ከዛው ከኬቶን ቦዲ ይሆናል 30% እንደነገርኳችሁ ከውጭ ካርቦሃይድሬት አልወሰድን ማለት ደማችን ውስጥ ግሉኮስ የለም ማለት አይደለም ፋቱን እየገለበጠ ከግሉኮስ ወደ ፋት መለወጥ እንደቻለ ሁሉ ከፋቱ ደግሞ ወደ ግሉኮስ እያደረገ በጾም ላይ ያለን 4 ቀን ላይ 5 ቀን ላይ ጾም ላይ ወተር ፋስት እናረግ የብለድ እንትና ሹገራችን ወደ 40 ዝቅ ሊል ይችላል የዛን ጊዜ ሃይፖግላይሰሚክ ልንሆን አንችልም ምክንያቱም ሰውነታችን የቀረውን ኃይል ከፋት እያገኘ ስለሆነ በኖርማሉ ጊዜ እንደልባችን ካርቦሃይድሬት የበላን ኖረን ብለዳችን ስለለከው 40 ቢሆን ኖሮ ማይ ጉድነስ ማንንም ሰው ቆሞ መሄድ ማይችልም ሃይፖግላይሰሚክ ይሆናል ባለፈው እንደነገርኳችሁ ማድረግ ያለብን ዝግጅት ማድረግ አለብን እንግዲህ አሁን በእንደዚህ አይነት ሰርከምስታንስ ግራሳችንን ካገኘነው ግን ይሄን የመሰለ አስገራሚ የሆነ ብሌሲንግ አለው እና ይሄ የሚያስገርም ነው እና ለመሆኑ ግን ግዜ ስትል ምን ማለት ነው? እንግዲህ አሁን ይሄን ስንል ምን በላው ግዜ ስንል አሁን ወደ ጾም ገባ ማለት ስለዚህ ይሄ መፍትሄ ጾም ዌት ሉዝ ለማድረግ አንድ ምግብ መርጥ ነው ግን ዋናው ደግሞ ኢምፖርታንት ፓርቱ ደግሞ ኦሬዲ ያከማቸውን ፋት ማቅለጥ ስለሆነ ምን በላው ምግብ የመረጥ ነው የሚያወፍረውን ሆርሞን በሰውነታችን ለማጥፋት ሲሆን አሁን ደግሞ ዌት ደግሞ ሉዝ ለማድረግ ደግሞ ይሄንን ፋስቲንግ ኢንትሮዲስ የምናረጋው ደግሞ ለምንድነው ኦሬዲ ያጠራቀመውን ነገር ደግሞ ካዝና ለማስረከብ ነው እስቲ አንድ ፒክቸር አለ እሱን ላሳያችሁና ምን ማለት እንደሆነ አስገባችሁ አሁን ምን ማለት ነው ፋስት ስናረግ መጀመሪያ ደረጃ የገባውን ካሎሪ በሙሉ አሟጠናል የሚገባ ነገር የለም ስለዚህ ፍሪጆችን ውስጥ ያከማቸነውን ሁሉ እናራቆትና ከዛ ምን እናረጋለን እስከዛ ድረስ ነክተን ማናቀው 10 አመት ሙሉ 20 አመት ሙሉ 3 አመት ሙሉ ፋስት ሴል ውስጥ ተከማይቶ ምንም እዛው የቆየውን ፋት ከፍተን መጠቀም ይችላል በቃ ወደ ዲፍሪዘር ቤዝመንት ውስጥ ያስቀመጥነውን ዲፍሪዘር ሁሉ ከፍተን ከዛ መብላትና መጠቀም እንጀምራለን ሰውነታችን እንደዛ ነው የሚያደርገውና ፋስቲንግ በቃ እንደዚህ ያደረገ ሰውነታችን ስብ ያቀለጠ በእንደዚህ አይነት መልኩ ለሰውነታችን ዌት ሉዝ ለማድረግ ከባድ ሚና ሲጫወት እናገኛለን እንግዲህ ኢማጂን እናንተ አስቡት አሁን ሰውነታችሁ ሳታችሁ ነው በቀላሉ ንግራችሁ አሁን በህይወቴ ኤክስፒሪንስ ያደርጉትን ንግራችሁ መጀመሪያ ጊዜ ሁሉ ግጥጥ አስወጣ ይርበኛል እና ታነክሩክ ላይ ስራ ከመጀመሪያ ፍትዮ ነገር መቀመስ አለብኝና ሁሉ ግዜ ሰመለበን ቆምና የሆነች ነገር ፒክ አርገን የሚሄደው አሁን ግን ያን ፒክ ማረገው ነገር ሳልቀየረው አይነቱን አንድ ሰዓት ቆይቼ መብላ ጀመርኩ ለሶስት ዓመት እንደዛ አረኩኝ ከዛ ደግሞ ቆይት ብዬ ደግሞ ለሶስት ዓመት ደግሞ ምግቡን አይነት ቀየርኩትና ተነክሩክ ላይ አረኩት መጀመሪያ ሚሌ እንግዲህ ማታ ለክ ናይን ላይ ከስራ ስመጣ ራቴን በላለው ከናይን ጀምሮ እንግዲህ እስከ ጧት ናይን ድረስ 12 ሰዓት ጾም ያለው ማለት ነው በዛ ጊዜ ውስጥ ለክ ከ6 ሰዓት ከ8 ሰዓት በኋላ ኦሬዲ በመግብ ይበላውት ነገር ሁሉ ሰውነት ይጠቀምበታል ከዛ ይቀረውን ደግሞ ግላይኮጂን ያጠራቀምኩት ይጠቀምና አሁን ለክ ከናይን ኦክሎክ በኋላ ግን ተጨማሪ አንድ ሰዓት ሁለት ሰዓት ብጨምር ምንም ከምግብ ምንም አይነት ካሎሪ ስለማያገኝ ሰውነቴ ወዲያውኑ ምን ማድረግ ይጀምራል ፋት ሴል ውስጥ ገብቶ ፋቱን እያቀለጠ መጠቀም ይጀምራል ማለት ነው በዚህ ሰዓት ያው ራሱ ሰውነታችን ዌት ሉዝ ማድረግ ይጀምራል ማለት ነው ስለዚህ አሁን ቀስ እያልኩኝ በሶስት ወር በማይሞላ 3 4 ወር ማለት ይችላልላችሁ በአራት ወር ጊዜ ውስጥ ጧት ቁርሴን 8 ኦክሎክ ላይ ከመብላት ወይ ደግሞ 8:00 ላይ ከመብላት አልፌ ወደ ሚድዴ ላይ ደረስኩት ማለት ነው መጀመሪያ ሚሌን ሚድዴ ይባላል አሁን በአሁን ሰዓት ረጅም ጊዜ ማለት አንድ አመት ከምናምን አሳልፍ ያለው እንደዚህ ያደረኩኝ እንግዲህ አሁን የመጀመሪያ ሚሌን አሁን በላ ወደ 3 ሰዓት አካባቢ ነው በቃ 9 ኦክሎክ ላይ ራቴን በላለው ከዛ በኋላ ተኛለው ቀኑ ሙሉ ሰውነቴ እንደዛ ስለለመደው ያለው ፋት ሁሉ በርን ያደረገ ይውላል መጀመሪያ ሚሌን የምበላው 3 ኦክሎክ ላይ ነው ከዛ 3 ኦክሎክ ላይ በልቼ ጥግብ ብዬ ከዛ ደግሞ ስመጣ ራቴን በላለው በቃ እንደዚህ ሆነ በቃ ሁለቴ ነው በላው አለቀ
ሰውነቴ በሙሉ ለምዶታ ማለት እንደዚህ ነው ቀስ ያላሽራሽ መታስላምድ ማለት አሁን ይሄ ክርስትና የክርስትና ህይወታችን ልክ የክርስትና ሰው ራሱ ባህሪና ላይፍ ስታይሉ በእንደዚህ አይነት መልኩ መሆን አለ አንደኛ የጤናውን ጥቅም አግኝተን ሁለተኛ ወን ያሁን 3 ቀን 4 ቀን 5 ቀን ጾም ጌታ በልብ ያመጡ በአውጅና በጌታ ፊት ማሳለፍ በፈልግ ሃርድ ኮር በቃ መንፈሳዊ አላማ ያለው አይነት ጾም በያውጅ በጌታ ፊት ማሳለፍ በፈልግ ያለ ምንም መቸገር ወዲያውን ያን ነገር አድርጌ ማረግም ይችላልበት የጾሚ ሰውነት ራሴን ትሬን ሳደርግ ቆይቻል ማለት ነው። አሁን ይሄን ምላችሁ ነው ስለራሴ ልነግራችሁ ፈልጌ ሳይሆን በዚህ አቅጣጫ ራሴ በሙከራውን አግርጌ ተፈትኝ ያየሁት ነገር እንደሆነ እንድታውቁልኝ ስለፈለኩ ግን ስለዚህ እንደዚህ ያደርግን ስናደርግ ይሄን ፋስት በማድረግ ውስጥ ዳኒ በርግጥ ተጠቅመዋል ብለን ስንል ይሄንን አሁን ስንመለከተው እንዴ ኢማጂን ይሄ ነው በሰውነታችን እየሆነ ያለው አንደኛ ነገር ካርቦሃይድሬት ምግብ ምንም አይነት ካርቦሃይድሬት ለማንጠቅም የካርቦሃይድሬት ኮንሰምፕሽናችን ያውን ልክ 5 ቀን 10 ቀን በኋላ እንደዚህ በኋላ በንጾም በቃ ካርቦሃይድሬት የሚባል ነገር ከሰውነታችን ይጠፋል ሹከር የሚባል ነገር ከዛ ግን ሰውነታችን መጠቀም የሚጀምረው ፋቱ መማቅለጥ ነው ይሄ ባረንጓዴ የምታዩት የፋትና ኬቶንስ ነው ግን አይታችሁ እንደሆነ ሰዎች አንዴ ፋስት ሳረግ ደሞ የሰውነቴን ጡንቻ አጣለው ብሎ ይፈራሉ ፕሮቲን አቃጥለም ሰውነታችን በጣም ስማርት ነው ፋቱን ካቃጥሎ ከጨረሰ በኋላ ወደ ስታርቬሽን ሲገባ ነው ፕሮቲናችንን መጠቀም ጀምሮስ ከዛም አንጠብቅም ለዚህ ባለፈው እንዳሳየዋችሁ ቦዲ ማስ ፋት ፐርሰንቴጃችንና BMI ወይ ደግሞ ቦዲ ማስ ኢንዴክሳችንን ካልኩሌት አድርገን የትኛው ሰው ምን ያክል ቦዲ ፋት ቢኖረው እስከ ስንት ቀን የዋጾም ይጾም አለ የሚለው ነገር ባለፈው ዲስከስ ላረኩበት አሁን አልመለስበትም እዚህ ላይ እንደምታዩት እንግዲህ በሰውነታችን ውስጥ ይሄ ነው የሆነ ያለው አብዛኛው ሰውነታችን የሚጠቀመው ፋስቲንግ ላይ ያለው ይሄ ሪሰርቹ እንደሚያሳየው የፋትን መጠን ነው እሱ ነው እንግዲህ ያቃጠለ የሚጠቀመው አንዱ መፍቴ ነው ሁለተኛው ነገር ደግሞ ቀደም እንዳየነው እዚህ ላይ አሁን የምትመለከቱ በሌላኛው ሪሰርች ደግሞ እንደምናየው በፋስቲ ምክንያት አይታችሁ ነው እዚህን ቆይ ሎሰርዱን ላጥፋውና በደንብ እንድታዩት አንድ ሁለት ሶስት አራት ቀን በውሃ እየጾምን ስንቆይ አይታችሁ እንደሆነ የግሉኮሱ መጠን በጣም ዝቅ ይላል ዝቅ ባለ መጠን ደግሞ የኢንሱሊን መጠን ደግሞ እንደዛው ዝቅ አለ አይገርማችሁም ስለዚህ መጀመሪያ ቸገራችን ምን ነበረ ኢንሱሊን ከፍ ማለቱ ነበር አሁን በፋስቲንግ ውስጥ ይሄንን ኢንሱሊን ኮንስታንትሊ ዝቅ እንዲል ማድረግ ተችሏል ከዛ በተረፈ ደግሞ በቀኝ በኩል እንደምታዩት ደግሞ ኪቶን ማለት የፋቲ አሲድ እና የኪቶን መጠን እንዴት ሹት እንደሚያደርግ ይወት እንግዲህ ከዛም በተረፈ ደግሞ እዚህ በቢጫው ላይ እንደምናየው ኖርፒኔፍሪን የሚባል ሆርሞን አለ አናል ግዜ ዳኒ ቀደም የካሎሪክ ኢንቴኩ ዝቅ ካለ ቦዳችን የኖርማል ሜታቦሊዝሙን እንትን ዝቅ ያደርገዋል ማለት ነው ቤዚክ ሜታቦሊክ ሬቱ ዝቅ ያደርገዋል ግን ፋስቲንግ ላይ ስንሆን ይሄስ ደግሞ ሲሪየስ የሆነ ካሎሪክ ሪስትሪክሽን አይደለም የሚል ጥያቄ ላለው ሰው ልክ ነው ይሄ ፋስቲንግ ስናደርግ ትንሽ እየበላን ሰውነታችን እንደምናስታግሰው አይነት አይደለም እና ኮምፕሊትሊ ፋስት ስናደርግ ሰውነታችን ራሱ ስትረስ ነው የሚሆነውና ያ ስትረሱ ደግሞ ሰውነታችን ያንን ለመከላከል ሲባል ኖርፒኔፍሪን የሚባል ይላል ይሄ ደግሞ ፋይት ኢን ፍላይት የሚባል ሆርሞን ነው እሱ ደግሞ ሜታቦሊዝማችን ከፍ እንዲል ቤዚክ ሜታቦሊዝማችን ከፍ እንዲል የሚያደርግ ስለሚሆን ከዛ የተነሳ ፋተን ኮንስታንትሊ የማቅለጥ ነገር የሚኖርበትን አጋጣሚ ያመቻችልና ስለዚህ ይሄኛው ሶልቭ አርጎልናል ሌላስ ደግሞ መጾማችን ምንድን ደግሞ መፍትሄ ያገኘነው መፍትሄ አንደኛ ዌት ሉዝ ማድረግ ይችላል ሁለተኛ እንደምታዩት ደግሞ እዚህ ጋር ሰው በጾም ላይ ሲሆን ይቀድም ያልኳችሁ ፕሮሰስ ስለሚሆን ይሄ ጠቅላላ ሰውነታችን የሚያወጣው ኤክስፔንድ የሚያደርገው ኢነርጂ በሙሉ ከ39 ወደ 44 እንደም ከፍ ይላል እንጂ ዝቅ አለ ወይትም ደግሞ ሳያቋርጥ እስከ አራተኛ ቀን ድረስ እንደምታዩት ከ64 እስከ 61.5 ድረስ እንደዚህ ዝቅ ብሎ ተገኝቷል ሌላ በጣም የሚያስገርመው ደግሞ ቀድሞ ዋና ችግራችን የነበረው የኢንሱሊን ሌቭላችን በዚህ መልኩ ለረጅም ጊዜ ዝቅ ካለ ሰውነታችን ራሱ የኖርማል ብሎ የቆጠረውን ሴት ያደረገውን የቦዲ ዌይት ዝቅ ማድረግ ይጀምራል የዛን ጊዜ ሰውነታችን እየታገለ ሜታቦሊዝሙን ስሎ እያደረገ እየቀነሰ ወደ ቀድሞ ወደ ነበርንበት እንዳንመጣ ያንን አጀስት ቦዲያችን ራሱ የተወሰነ ላይ ገጭ ብሎ እዛው እንዲቆይ ወደሚያደርግበት ሌቭል ወደ ጤናማ ሌቭል እንዲወስድ ያደርገዋል ከዛም በተረፈ ደግሞ ቀድም ደግሞ ተመልሰን ካሎሪ ኢን ካሎሪ አውት በሚለው ፕሪንሲፕል መሰረት ብዙ ሰዎች ከአንድ ዓመት በኋላ ወይም ከጥኝ ወር በኋላ ይሄ የረሃብ ሆርሞን በከፍተኛ መንገድ ሰውነታቸው ላይ መለቀቅ ስለሚያዘወትር ረሃቡ ራሱ አሸንፏቸው ብዙ ምግብ እንዲመገቡ ያደርጋቸዋል ግን አሁን ደግሞ በጾም ላይ ያለን አስተውሉ የዚግላርጅ የሚባለው ሆርሞን እንዴት እንደሚዘቅ እናየዋለን እንግዲህ ፋስት በምናደርግበት ጊዜ ሁሉ በጣም ወርታች እየወረደ እናየዋለን እና ይሄ ሁሉ እንግዲህ የሚያሳያችሁ ምንድን ነው ምን ያክል ፋስቲንግ እንዴት አስገራሚ የሆነ ውጤት
እንደሚያመጣ ነው ያየነው። ስለዚህ ራሳችንን እናስለምድ። ሰዎች ወጭ ማሁን ቀድም ያልኳችሁን ስትራቴጂ ቀስ ይያል። ለምሳሌ ባንዴ ሰንታችን አናስጨንቀው፣ ሰስቴን ማናርገውን ነገር ባንዴ ድራስቲካል አንጀምርም። እና ረሃብን የረሃብን ሆርሞን ማኒፕሌት ማድረግ አለብን። ምንድነው ለምሳሌ ቀስ ለአሁን ከዘይ ሳለይ ሲርብትንሽ ኢግኖር ብታረገው ለ5 ደቂቃ ይተውሃል። ከዛ ዝም ብለው ውሃ ብትጠጣበት፣ ከዛ ደግሞ 10 ላይ ባላማት በላለ፣ ከዛ ቀስ ይያልክ ደግሞ 11 ቀስ ይያልክ። ብቻ በሶስት ወር ጊዜ ውስጥ ሚድዴ መጀመሪያ ሚል ምን በላበት ነው የሚሆነው ማለት ነው። እህቶቼ በእንደዚህ አይነት መንገድ ይሄ አይነት ውጤት ደግሞ ከወንድሞች ይልቅ ለእህቶች በጣም ሲግኒፊካንት ለውጥ አሳይቷል። ስታቲስቲክሱን አሁን ባሳያችሁ ደስ ይለኛል ስላዘጋጀሁበት ነው እንጂ ምናልባት ብጠይቁኝ እኔ እዛ ወይ ደግሞ ሪፖርቱን በዚህ ኢን ዳውንሎድ አድርጌ ዩቲዩብ ላይ ሳረገው ስታቲስቲክሱን እዛ ላይ ሊንኩን አብሬ ላረግ ሞክራለሁኝ። በጣም በጣም ጠቃሚ ነው እና ይሄንን የመሰለ መፍትሄ ተገኝቷል። ይሄንን ሰዎች ኢንተርሚተንት ፋስቲንግ ብለው ስም ያወጡለት በቃ አንድ ጊዜ ምንድነው ሃርድኮር ፋስቲንግ፣ ግማሽ ደግሞ ሻምፒዮንሺፕ ፋስቲንግ፣ ሌሎች ደግሞ ላይክ ብዙ አይነት ኤቭሪ አዘር ዴይ ፋስቲንግ የተባለ ብቻ አሁን ራሱ ኢንተርሚተንት ፋስቲንግ ራሱ ወደ 6 አይነት ሆነው የተለየ ነገር እንደፈጠረው አይነት አድርገው ሰዎችን እንደገና ቁልጭ እያሉ ደግሞ እንደገና በዛም ደግሞ ገንዘብ መስራት ብዙ ሰዎች ይሞክራሉ። ግን ዋናው ትልቁ ነገር ሰውነትህ ጊዜ አግኝቶ ጊዜ ሰጥተኸው ከምትበላው ይልቅ በሰውነት ያጠራቀምከውን ፋት ራሱ እየበላ እንደ ልጅ እየተጠቀመ አይን እያየ ብዙ ትንሽ ወጣትም ሳታንቀሳቀስ ሳትጣጣር ሰውነትን በእንደዚህ መልኩ ሼድ ማድረግ ይቻላል እያልኩ ነው። በዚህ መልኩ አንድ ክርስቲያን ራሱን የሚጠብቅ ከሆነ እግዚአብሔር አምላክ ይመስገን ማንኛውንም አይነት የውሃም ጾም ቢሆን የወጅሱም ጾም ቢሆን የዳንኤልም ጾም ቢሆን እንደፈለጋችሁ በዚህ አይነት መልኩ ማራመድ ይቻላል። ትልቁ ነገር ዋና መነሻዬ በመንፈሳዊ ዓለም ውስጥ ያለውን ብሬክ ስሩ። አንዳንድ ጊዜ በሕይወታችን አላሳልፍ ያለንን ነገር ሰብረን መውጣት ያቃተንን ነገር ያንን ነገር ለማሸነፍ የሚረዳ እግዚአብሔርን ክንድ የምንዋስበት ነገር ሆኖ እያለ እንኳን ወገኖቼ ብዙ እኔ መቼም በህይወቴ በዚህ በጾም ምክንያት ያገኘሁት በረከት ይሄ ነው አልልም። በቃ በህይወቴ በግራ በቀኝ ብዙ ልምላሜ ነው ያየሁትኝ። ውስጤን በበለጠ መንገድ የልዑል አምላክ ማንነቱን በህይወቴ የተለማመድኩበትን ብዙ ጊዜ በቃ እግዚአብሔር እውነተኛ ሆኖ በህይወቴ ያየሁበትን በጣም በቃ ብዙ መለኮታዊ ምስጢራቶችን በመንፈስ የተረዳሁበትን ጊዜ ያሳልፍኩበት ጊዜ ነው እና አሁን ያን ነገር ስለምጓጓ ተመልሽ እንደገና ወደ ቀድሞ ወደ መብላቴ ወደ ቀድሞ ኦቨርዌይት ወደ መሆን እንደገና ወደ ኦቢሲቲ መሄድ አልፈልግም ጨርሶ ነው። ይሄን በቃ ወስኛለሁ። እንደወስም ያደረገኝ የኔ ጥንካሬ ሳይሆን የጌታም ጸጋ ቢኖርም ግን ወገኖቼ ሆርሞኑን ግን በትክክል በዚህ አይነት ውቀት ማኔጅ ማድረግ ስለቻልኩ ነው። ለሁለት ዓመት ያክል ያለምንም ጥረት ያለምንም ጭንቀት ኖርማል ላይፍ አሁን ራሱ ይገርማቸዋል። እዛ ሳላድ ማዝጅ ይበላ ግን ብዙ አቮካዶ ያለበት ብዙ እንትን ነት ያደረገበት እንደገና ደግሞ ራሱ ሶሱን መሰራው ራሱ ከአቮካዶ ከኦሊቭ ኦይል እና ከቪኒገር አድርጌ ትንሽዬ ጨው አድርጌ ራሴ ነው ማዘጋጀው። በቃ ራሱ ብዙ ፋት ኮንቴንት ያለው ድሬሲንግ ነው ማድረገው እና እንደዛ ስበላ አሁን ሰዎች ብዙ ጊዜ በቃ ከሳምንት ከወር በኋላ እንደገና ወፍሬ ተመልሼ ወደ ነበርኩበት መልስ መስላቸው። ግን ሚስጥሩ ስለገባን ይሄ ነገር በጣም የሚሰራ ሆኖ ስለተገኘ ዛሬ በጣም በታላቅ ፍቅር በጣም ህዝቤንም ስለምወድ ይሄንን ደግሞ በዚህ ሜዲካል ዓለም ውስጥ ሰው መነጋገሪያ የሆነበት ዊዝን 5 ይርስ ትልልቅ ዲሲፕሊን ሆኖ እንደ ጋይድላይን ሆኖ ሊቀመጥ ያለ ዶኪመንትና ሪሰርች ስለሆነ አስቀድሜ ግለ እናንተ ይሄን ነገር ለማብሰር ፕላስ ደግሞ የተናገርን ያለን ስለ ጾም ከሆነ በጾም ውስጥ እያለን በመንፈሳዊ ዓለም ውስጥ ከምናገኘው ጥቅም ደግሞ ባሻገር በእንደዚህ አይነት መልኩ ደግሞ እግዚአብሔር እንዴ መሳሰለውን ጥቅማ ጥቅም ካለ ደግሞ መቼም አይጠረጉኖች። ዛሬ እኔ ትልቅ ወጪ ብዬ የምለው ምንድን ነው እንደውም ባሳያች ደስ ይለኛል። መቼም ይሄንን ስነግራቸው ጎኖቼ ስለ ራሴ ለማውራት ፈልጌ አይደለም፣ ግን ምንድን ነው ሳይንሱን ማወቄ ብቻ ሳይሆን በኒትሪሽን አቅጣጫ ያለውን ዲሲፕሊኑን መመራመሬ ብቻ ሳይሆን ከዚህ በተጀርባ ግን እያንዳንዷን ፕሪንሲፕል በህይወቴ አፕላይ አድርጌ ፍሬ ስላየሁበት ሰስቴን ማድረገው ራሴን ሳላስጨንቅ ብዙ አይነት ውጥረት ሳላደረግ ኖርማል የሆነ አሁን ራሱ የምበላው ምግብ ስለተቀየረ የሰውነቴ ኤንዛይም ሲስተም ተቀይሯል። የምላሴ ራሱ ቴስት በር ተቀይሯል። አሁን እንደ ድሮ ብላ ብትሉኝ አይጣፍጠኝም፣ በፍጹም ላደርገው አልችልም። ኦልሬዲ ተቀይሯል። ስለዚህ ወደ አንድ አቅጣጫ ስላደረገ አሁን ለእኔ ኖርማል ላይፍ እንደ ሰከንድ ኔቸር ነው። ስለዚህ ምንም ጣጣራው ነገር የለም። ይህንኑ ነገር እንደቀጠሉ ቀጥላለሁ። አሁን በፊት ባለፈው እንደነገርኳችሁ ታይፕ 2 ዳያቤቲክ ቦርደር ላይን ላይ ነበርኩኝ።
እንግዲህ የሚጠብቀኝ ቴራፒ ነበረ። ከዛም በተረፈ ደግሞ በጣም ሁጥ ውጭ የሆነ ሃይ ብለድ ፕሬሸር ነበረብኝ። እሱ ሁሉ ዛሬ ዲስአፒር አድርጓል። ባለፈው ሳምንት በነገርኳችሁ መሰረት ዳያቤቲክስ ጨርሶ የለም። አሁን 17 ዓመት በነበርኩበት ጊዜ ያለው የብለድ የሹገር መጠን ነው ያለኝ። ግሉኮሴ በጣም ፋይን ነው። የሚገርማችሁ ኪቶ ሌቭሌ ሁሉ ጊዜ ስለካው የሚያስገርም ውጤት ላይ ነው ያለው። ሁሉ ጊዜ ፋስት በርን እያረኩ ነው የምቆየው እና ምንም የሚያስጨንቅ ነገር ሆኖ አላገኘሁትም። እና በዚህ መልኩ ይሄ ሁሉ ካሎሪ ኢን ካሎሪ አውት የሚለው ነገር ወደዛ ወደ ጎን አድርገን ሆርሞናል የሆነውን ሪዝን ግን በዚህ መልኩ የኢንሱሊን ነገር ማኔጅ አድርገን የምንበላው ምግብ ካሎሪ ሁሉ አንድ አይነት አይደለም ብለናል። የፋት ኮንቴንት ብዙ ኢንሱሊን ከፍ አያደርግም። ፕሮቲንም በብዙ ከፍ ቢያደርግም ግን ብዙም አያደርግም። ግን ካርቦሃይድሬትን ቀስ እያሰሆን አስለምደን ማስወገድ አለን። በቀን አሁን ምንም ዳቦ አምሬ ኬክ አምሬ በቃ አለቀ። አንድ ጊዜ ሰው ጋር ለመመሳሰል በትንሹ ትበላላችሁ፣ በቃ አለቀ። ዛስ ሰውነታችን ደግሞ አይፈልገውም፣ ይገርማቸዋል እና ትረሱታላችሁ። ዳስ ሆል ኢሹ በቀላሉ እንደዚህ ማድረግ ይቻላል። እና መቼም አይ ሆፕ እህቶቼም መቼም አምሮባችሁ ልብሳችሁንም የምትፈልጉትን ለብሳችሁ የምትፈልጉትን በዚህ አይነት መልኩ አድርጋችሁ ብዙ አይነት ጤና መሻሻልም ሆኖላችሁ ለጌታ መንግስት፣ ወንድሞቼም እንደዛው ለጌታ መንግስት ቫይብራንት ሆናችሁ የምታገለግሉ ጤናሞች እንድትሆኑ ከማሰብ አንጻር ነው። መቼም እውቀትን ማብዛት በጓዳ ውስጥ የከበረን ሀብት ያከማቻ ብሎ ይናገራል። በእንደዚያን እውቀት ራሱ መንቃታችን ራሱ የእግዚአብሔር ቃል እንደሚናገረው የጤናችንን ጠንጡር ሀብት ወገኖቼ። አንድ ዳያቤቲክ ታይፕ 2 የሆነ ሰው ኢንሱሊን እስከ መውሰድ ከደረሰ በአመት ውስጥ ወገኖቼ እስከ 35,000 ብር ያወጣል አውቶ ፖኬት። ያ ሁሉ እንግዲህ ጠፍ ብሎ በላቡ ያከማቸው ገንዘብ ነው። የራሱ ግን በሽታ ግን ከሰውነቱ ራሱ ስርቆታ ያላቸው እና ይህ እንዳይሆን ፋይናንሻልም ያለው ኢንሴንቲቭ አለ፣ ከጤናማ አንጻ ያለ። ከዛ በላይ ደግሞ ወገኖቼ ወስነ መንፈሳዊ ደግሞ የጸሎት ርዕስ አድርገን ደግሞ በአምላካችን ፊት በምንጾምበት ጊዜ ደግሞ የምናገኘው ደግሞ ይሄ ቅድም ስነጋገር የቆየናቸው ሁሉ አስገራሚ በቃ አንተ ራሴ የምትጠጣ ገነት እስክትሆን ድረስ የእግዚአብሔር መገኛ ዴፖ እስክትሆን ድረስ በእንደዚህ አይነት መልኩ የእግዚአብሔር ነገር መሰማሪያ ሆነን ራሳችንን እናገኘዋለን ወገኖቼ። በጣም አስገራሚ ነገር ሆኖ አግኝቼዋለሁ እና ይሄን ነገር ባካችሁ ብዙ ሰዎችን የሚያተርፍ ስለሆነ ለወንድሞቻችሁ ለእህቶቻችሁ ሼር አድርጉት። በቃ ይህንን ትመስሩ ጥያቄን አሁን ከሁለት ሳምንት በኋላ ጥያቄና መልስ ክፍት አድርገዋለሁ። ጥያቄ ካላችሁ ዳንኤል ዮሐንስ ሚኒስትሪ በሚለው ዌብሳይት ላይ ሜሴጅ አድርጉኝ። ሰብስቤ ኮምፓይል አድርጌ በደምብ አንድም የሕክምና ባለሙያ ጓደኛ አለ፣ ከእሱ ጋርም አብረን ሆነን በዚህ ላይቭ መተን ጥያቄዎቻችን እንመልሳለን። የኔ ዓላማ ምንድን ነው? በመንፈሳዊ ዓለም ያለውን በረከት ከማግኘታችንም ባሻገር ደግሞ ዋይ ናት ስንቱ ነው አሁን ለምሳሌ ኢንሹራንስ የሌለው። በዚህ መልኩ ወደ ጤና መመለስ ከተቻለ እኮ ጃል ተገላገል ነው ማለት ነው። እግዚአብሔር ይመስገን። እኔ መቼም እንደ ሕክምና ባለሙያ ሆኜ ድራግ ቴራፒስት ሆኜ ይሄንን እንደ የጤና አማራጭ አድርጌ ለማቅረብ ትልቅ ቦልድነት ይጠይቃል አውቃለሁ። ግን ደግሞ ይሄ የሙያም ግዴታ ነው። ኦስ አረግ በህዝቡ ፊት እና በመንግስት ፊት መጀመሪያ ድራግ ቴራፒ ሰዎችን ከመጀመራችን በፊት ነን ድራግ ቴራፒ ወይም ደግሞ ከመድኃኒት ጋር ከኬሚካል ጋር ተገናኘ ምርጫ መስጠትን የሙያ ግዴታ ስለሆነ ይሄንን ደግሞ እናንተ ክርስቲያኖች ወገኖቼ፣ እናንተ ብቻም አይደለም አሁን በተለያየ ኦርቶዶክስ ዘመዶች ያሏችሁ ሰዎች ይህንን አይነት ኢንተርሚትንት ፋስቲንግ እንደ ኖርማል አድርጋችሁ ብትጀምሩት ብዙ ታተርፋላችሁ ብዬ አስባለሁ። አሁንም ቅድም እንደነገርኳችሁ ስራሴ ሳይሆን በህይወቴ ያገኘሁትን ከ2014 ጀምሮ አሁን ያለሁበትን ነገር አንድ ሁለት ፒክቸሮች ላሳያችሁና በዛ ጨርሰን አምልከን እንጨርሳለን። ይሄ እንግዲህ እዚህ ላይ የምታዩት ገና ስመረቅ ከሜዲካል ስኩል ወይም ከፋርማሲ ስኩል በ2014 ላይ 215 ፓውንድ ነበርኩኝ። አሁን ባለሁበት ይሄ ሰሞኑን ከሁለት ሳምንት በፊት የተነሳሁት ፎቶግራፊ ነው። እዚሁ ስቱዲዮ ውስጥ ቁጭ ብዬ ወደ 45 ፓውንድ ሉዝ አድርጌ እንደዚህ አይነት ሁኔታ ደርሻለሁ። እና መቼም ኢማጂን 2014 ነው ይሄኛው፣ 2018 ነው፣ በመካከል 4 ዓመት አለ። እና የሚያስገርም አይነት ለውጥ ነው እኔ ራሴ ላይ ራሱ ያየሁት። እና ራሴ ገረማለሁ። እና ሞር ያንግ ያደረጋቸው ቆዳ ሁሉ ተቀይሯል። ሰውነት ላይ እየባበጠ የሚወጣ ነገር ነበር፣ እሱ ሁሉ ክሊር አድርጓል። በጣም ኮንስቲፔሽን ያስቸግረኝ ነበር፣ እሱ ሁሉ አልቋል። በዚህ ሁሉ እንግዲህ ትልቅ ቤኔፊት አግኝቼበታለሁ። እና ይህን አግኝቼ ለምን ለራሴ ያስቀራለሁ? እናንተስ ብታውቁት፣ እናንተስ ብትረዱት፣ ሞር ሪሰርች ታደርጉ ይሄ ሁሉ ነገር ሁሉም በዚህ አጭር ጊዜ ውስጥ መስጠት አይቻልም። ግን እንደው አትሊስት አቢታታችሁን ለመክፈት
ሞር ሪሰርች እንድታረጉ እናንተን ለማበረታታት ነው። ይሄ ማለት እኔ ፈትኝ ያገኘሁት በእጃ የውት ነገር ነው ለእናንተ ማካፈለው እንጂ ዝም ብዬ ሳይንሱን እንደ ቲዮሪ እየነገርኳችሁ አይደለም። ይሄኛውም የምታዩት ደግሞ እዚህ ላይ እዚሁ መስሪያ ቤቴ ሆኜ ክሊኒኬት ሰነሳሁት ነው በቀኝ በኩል ያለው። በግራ በኩል ደግሞ በ2015 አንድ ኮንፈረንስ ነበረን የብሪጅ ሚኒስትሪ የሚባል። እዛ ሚኒስትሪ ላይ በነበርኩ ጊዜ ወደ 115 120 አካባቢ ነበርኩኝ። የወገቤ ሳይዝ ወደ 40 ሳይዝ ነበርና በቃ ኦልሞስት ቀበቶ ብዙ ጊዜ ቀይር ያለው ብዙ ጊዜ ኦቨርዌይት ስለመሆን 45 ፓውንድ ሉዝ ካረኩ በኋላ ይሄ እንደምታዩት አሁንም አረገው 32 ዌስት ሳይዜ ነው አሁን መዝነው። በአቨሬጅ አንድ ጊዜ 169 170 ያልኩኝ በዚህ መልኩ ያለሁት። ይሄንን 170 ዌት ግን ዘላስት ቲየርስ በዚህ መልኩ ኪፕ አርጊው እንደምታዩት እና በጣም ኢሜጅን ከፍተኛ ወጪ ያወጣው ይምለው በቃ 3 ጊዜ ቀበቶ ቀይር ያለው። እንደገና ደግሞ ወርድሮቤን በሙሉ ተቀላላ ካዝኔን በሙሉ እንዳለ ክሎዚቲን አውጥቼ ጉድዊል ሰጥቼ እንደገና አዲስ ልብስ መግዛት ነበረብኝ። እሱ ነው እንግዲህ ወጪ። ይሄ መቼም ጥሩ ኪሳራ ነው ብዬ ነው የምገምተው። ጤናዬ ተመልሶልኝ ጌታዬን በሙላት እናንተን አሁን እንደዚህ በማገልግልበት አሁን 10 ሰዓት ሙሉ ክሊኒኮቼ የመጣሁትኝ። ቀድምም ደግሞ በሪያ ላይ ሳስተምር ነበረ ትንሽ ቴክኒካል ነገር ችግር ስለነበረ ነው ዛሬም እንደዚህ በራሴ ዌብሳይት ላይ በእንደዚህ አይነት መልኩ ለእናንተ ላቀርብ የመጣሁትኝ። ወገኖቼ እንግዲህ ይሄ ነው። በዚህ መልኩ እንግዲህ ወገኖቼን ሼር አድርጓቸው። ጌታ አምላክ የተመሰገነ ይሁን። እውነት ነው ፋስቲንግ ብሬክ ቼን። ጌታ ይባረክ። ብዙ ጽኑ የሆነ ሰንሰለቱን እንደሚሰብር እናውቃለን። ከዛ በተረፈ ደግሞ እንደዚህ አይነት የጤና ጥቅም ካለው ደግሞ ለምን ፈጥና እናደርገውም የሚለው ነገር ነው። ኢየሱስ ክርስቶስ ጌታ ነው። እስቲ ከመረት ጋር ሆነን ደግሞ ይሄንን ዝማሬ እንዘምርና በዚሁ ፕሮግራሜን እንጨርሳለሁ። ጌታ አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እስቲ ይሄን ላምጣውና እዚህ ጋር እንግዲህ ግዜ ሰጣችሁኝ ወገኖቼ ጥቅማ ብላችሁ አስባችሁ በዚህ መልኩ ስላዳመጣችሁ አሁንም ተዳምጡኝ ያላችሁ። እንደገናም ደግሞ ይሄን ሪራን እንደረጋል ዩቲዩብ ላይም እንደገና አፕሎድ አደርጋለሁ። መልሳችሁ ማዳመጥ ከፈለጋችሁ በጥንቃቄ አርጉት። ለዚህ ነው የርሱ የትምርቱ ርስ ራሱ እንዴት ባይብሊካል ፋስቲንግን ወይም ደግሞ መጽሐፍ ቅዱሳዊ ፋስቲንግን ሴፍሊ እና ኢፌክቲቭሊ እንጾማለን የሚል ነው። ይሄንንም ደግሞ መጨረሻውን 3 ሳምንት ወስጄ ያልኩት ምንድነው ማስተማር ያለሁት ፋስቲንግ እና ጤናችን በሚል ሐሳብ ነው። እሱን ነገር እየተጋገነ ያለ ነው ወገኖች። ይሄን ያልኩ በምክንያት ምንድነው ጠላት የሰረቀውን ይሄንን አንዱ መሳሪያ መስጠትን ተምረናል፣ መጸለይን ተምረናል። አሁን ደግሞ ይህን መጸለይ የሚለውን ይህን ታላቅ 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 የሲኦልን ሰራዊት የሚያንበረክክ ብዙ ያልተመለሰ የጸሎትን ነገር ጎቶ የሚያመጣ ሰብሮ የሚያሳልፍ ልዩ የእግዚአብሔርን መለኮታዊ ክንድ የምንዋስበት ብርቱ የሆነ መሳሪያ ሰጥቶናል። ጌታ ደግሞ ይሁን ስላለ ነው የሆነው እና እሱ ቃል የገባውን ሁሉ በዚህ ውስጥ ያደርግልናል እና እግዚአብሔር አምላክ የተመሰገነ ይሁን። መልእክቴን አድርሱልኝ። ይህን መልእክት ሼር በማድረግ ከኔ ጋር አብራችሁ እንዳገለግላችሁ ቆጥራለሁ። አውቃለሁ እኔ ሁሌ እንደምናገረው በጣም ላይፌ ቴክቲክ ነው፣ ቢዚ ነኝ። ግን ጌታ ይመስገን ጥሩ ቢዚነት ነው። ግን እንደዚህ ጊዜው ስጄ በጥንቃቄ ሪሰርች ያደረኩትን ነገር ለእናንተ ለማቅረብ መቼ ምን ያክል ጊዜ እንደወሰደብኝ ከዝግጅቱ ልታዩ ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። አም ሶ ሃፒ። ብዙ ሰዎች አንድ ሰው እንኳን ይሄን ነገር ሰምቶ ጤናው ሲሻሻል ማየት ለእኔ ትልቅ ብሌሲንግ ነው። ጌታ ይመስገን። በዚህ መልኩ ራሱ ሙያዬን ለእናንተ በረከት ለማድረግ ጌታ ይሄን እንድኖር ሰጥቶኝ ይሄን እድል ስለሰጠኝ አምላኬን እጅግ አድርጌ አመሰግነዋለሁ። እጅግ አድርጌ ወዳችኋለሁ። ጌታ አምላክ ይባርካችሁ። በነገር ሁሉ ተባረኩልኝ። የሚቀጥለው ሳምንት ደግሞ ዳያቤቲክስ እና ኢንፍላሜሽን በተመለከተ ሪውማቶይድ አርትራይተስ የአንጀት በሽታዎች እንዴት በፋስቲንግ ሊፈወሱ እንደቻሉ ያለውን ሳይንስ በደንብ አድርገን እናያለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። በዚህ ዝማሬ ከምሕረት ጋር አምልከን እንጨርሳለን። ኢየሱስ ጌታ ነው። ሃሌሉያ።
Shagira, nehi dale, nehi shagira.